خلاص ሰላም ለእናንተ ይሁን በተለያየ ሀገርና ሀገር ላይ ሆናችሁ በዚህ ሰዓት ይሄን ላይቭ ፕሮግራማችንን የምትከታተሉ የተወደዳችሁ አድማጮቻችንና ተመልካቾቻችን በሙሉ የክርስቶስ ሰላምና ጸጋ ይብዛላችሁ እስቲ የገባችሁ ሰዎች ملكታችሁን አስቀምጡልን እና ወላችሁ ላይ ሼር አርጉት ሁላችሁም ወላችሁ ላይ ሼር ብታረጉት ጓደኞቻችሁ ማየት ይችላሉ ጓደኞቻችሁ ዛሬ መልካምን ነገር ከእግዚአብሔር ቃል እንማራለን የእግዚአብሔር ጥበብ የእግዚአብሔር ዕውቀት የሆነው ክርስቶስ በልባችሁ ላይ ይበራል አሜን በበራበትም እሱን ማስተዋል ይሆንልናል ሲገባችሁ ሰዎች ምልክታችሁን እየሰጣችሁን ጓደኞቻችሁን ኢንቫይት አድርጓቸው ጋብዟቸው በተለይ በፖስተሩ ላይ ለተከታታይ እንድናስተምር የተቀመጠው ርዕስ አዳም የእግዚአብሔር ልጅ አይደለም የሚለው የብዙ ሰዎች ነው አይደለም የሚል ጥያቄ የሚመለስበት ብቻ ሳይሆን ደንነታችንን እናረጋግጥበት ሚስጥር መሆኑን በደንብ እያስተማርን መተናል ስለዚህ ጓደኞቻችሁን ጋብዟቸው ዛሬ ደግሞ ምናየው በጣም የብዙዎቻችሁን አይን ይከፍታል ያስ እይታችሁን ትርጓሚያችሁን ሁሉ እንደ ቃሉ ያረጋልና ባይ ዘ ዌይ ሄረስ አዳም እግዚአብሔር ልጅ አለመሆኑና እኛ እግዚአብሔር ልጅ የሚለው ከደህንነት ጋር ያያዝም የሚባል ነገር አይደለም ምንጭ ነው በቀጥታ አዳም የራሱ የሆነ የምንጭ አይነት የማንነት አይነት አለው የኛ የምንጭነት ቦታ ደግሞ አለ ስለዚህ ያው አይደለም ተመልሶ ያው የሆነው ሌላ ምንጭና ሌላ ነገር ነው የተጀመረውና እግዚአብሔርንም ፕሮግራምና በዘፍጥረት ምዕራፍ 3:15 ላይ የተናገረውን ፕሮፌቲክ የሆነውን አካሄድ አለመረዳትንም ያሳያል እውነት ነው የእግዚአብሔርን ልብ ያለማግኘት ሳይጻፍ ቀርቶ ሳይነገር ቀርቶ ሳይሆን አንዳንዴ ሐሳብ ላይ ቆመ ጥክስ ስትፈልግና በእግዚአብሔር ሐሳብ በሆነው ቃል ላይ ቆመ ወደ ሐሳብ ስትመጣ ይለያያል የብዙ ችግሮች ምንጭ ነው ያ እስቲ የገባችሁ ሰዎች ሰላም ለእናንተ ይሁን ሰላም በላችሁ እስቲ አስተማሪ ማርክ ሁላችሁን ሰላም እንላለን የእግዚአብሔር ጸጋና ማስተዋል ይብዛላችሁ ዛሬ በመሰሙት ነገር ልጅ የሆናችሁበትን ምንጭና በልጅነት ውስጥ የመጨረሻው የህይወት ጥጋችሁን የዙፋኑን ህይወትና ክብር ሰማይ የተባለበትን ምስራት ሁሉ የምንማርበት ጊዜ ሆናል ያንዳንዳችሁ በልብ ስፋት እንደምትሰሙ እንደምትከታተሉ እናምናለን በብዙ ትግስት በደስታ ወደ እናንተ እግዚአብሔርን እውነት እንደተገለጠልን መጣን እናወራለን እናመጣለን ደስ ብሎን እናስተምራችኋለን ያ ጸጋው ሁሉ ጊዜ በእኛ ይደክማል እንዳለ ጳውሎስ ጸጋው ነው በእኛ የሚሰራው እኛ አይደለንም ግን እናንተ ውስጥ የተጠራችሁበትን ተገኛችሁበትን ዘር በአግባብ ስታስተውሉ ትክክለኛ ኑሮ ትጀምራላችሁ እውነተኛ ጽድቅ ቅድስና ክብር የሚባሉት ነገሮች ምንጫቸው ልጅነት ውስጥ ነው ያለው እስቲ የገባችሁትን ሰዎች ቅድሚያ የገባችሁትን ስም እየጠራን ሰላም እንላችኋለን ቲጂ ሰላም ላንቺ ይሁን ኢሳያስ ሰላማዊት እንዴት ናችሁ ሰላም ለእናንተ ይሁን
ሁላችሁንም እንወዳችኋለን በዚህ ገብታችሁ መስሙ ምትከታተሉ የተቀዳውን ምትሰሙ አፖስትል ቦ ሚኒስትሪስ የሚለውን ፔጅ ሼር ያረጋችሁ ላይክ ያረጋችሁ እግዚአብሔርን ኪንግደም እየሰራችሁ ያላችሁ ዘመናችሁ የተባረከ ነው በጣም እንወዳችኋለን ዛሬ ደግሞ መልካምን ቃል እንካፈላለን እስቲ ጓደኞቻችሁ ምትወዷቸውን ጓደኞች በተለይ በዚህ በአዳም የእግዚአብሔር ልጅ ጉዳይ ላይ ጥያቄ ያለባችሁ ሐሳብ ያላችሁ ላይ እባካችሁ ሼር ያረጋችሁ ኢንቫይት አርጓቸው እናንተ ወለይ first of all ሼር አርጉት second ኢንቫይት አርጓቸው ነኢማ ሰላም ላንቺ እንዴት ነሽ ደስታ ሰላም ብያለሁ ሰላም ብያለሁ ሰኒ ሰላም ብያለሁ ሰላም ብያለሁ Praise God. የተወደዳችሁ የእግዚአብሔር ልጆች በክርስቶስ ኢየሱስ ያመናችሁ የእግዚአብሔር ልጆች ሰላም ብለናል። ዛሬ በጣም ደስ በሚል የእግዚአብሔርን ሕያውነት ይደረሰልንን ያገዘንን ያበረታንን ኃይል የሆነንን ጌታ ከዘማሪ ቴዲ ታደሰ ጋውነን ዛሬ እግዚአብሔር እናመሰግናለን እናከብረዋለን ሚገርም ዘማሪን የዘመረው ድንገት እዚህ ጉባኤ መካከል በእናንተ ጉዳይ ላይ ተስፋ የተቆረጠባችሁ ሰዎች ትኖሩ ድንገት በህይወታችሁ በጉዳያችሁ ላይ በነገራችሁ ላይ እናንተም የቆረጣችሁ ሰዎች የሚቆረጡባችሁ ሰዎች ትኖሩ እግዚአብሔር ዛሬ በዚህ ዘማሪ ውስጥ ይናገራችኋል በዚህ ዘማሪ ውስጥ ይናገራችኋል ያይንም መከፈት ይሆንላችኋል ባካቹ በተለይ በተለይ እህቶች ወንድሞች በዚህ የገባችሁ ሁሉ በዚህ በአዳም የእግዚአብሔር ልጅ የሰው ልጅ ሁሉ የእግዚአብሔር ልጅ ነው በሚል አስተሳሰብና አመለካከት መጽሐፍ ቅዱሳዊና የእግዚአብሔር አምሮ ባልሆነ የታሰሩ ድንገትም በዚህ አቅጣጫ ላይ ትክክለኛውን እይታ ተረጓሚ ቃላት ፍቺ ያጡ ያላገኙ ሰዎች ካሉ ጋብዟቸው ይሄንን ሼር በማድረግ ላይክ በማድረግ ጋብዟቸው ቢቻላችሁ አውርዱትና ስንጨርስ እናንተ ጋር በሜሴንጀር ብዙዎች ያረጉ እንዳሉ የነገሩ ይነው በሜሴንጀር ፐርሰናል ይላኩላችሁ በውስጥ መስመር ልትልኩላችሁ ትችላላችሁ ሼር ልታረጉ ትችላላችሁ በጣም ብዙ ሰዎች ከጥያቄያቸው ነፃ ይወጡ እንዳሉ በዚህ ትምህርት ሰምተናል ጌታን ስለናንተና ከብራለን አሁን እስቲ ያመለክን ጓደኞቻችሁን ሼር ያረጋችሁ ኢንቫይት ያረጋችሁ እኛ በእውነትና በመንፈስ ጌታ እናመልካለን ኔማን All three of the harmful foods I'm going to show you right now are labeled and marketed as health foods. When I reveal them to you, የገባን ሰዎች ጓደኞቻችን እየጋበዝን ነው ኢንቫይት ያረጋችሁ ነው ኦኬ ሃሌሉያ ዛሬ በበቀል ቅባት ተቀበተ የምትወጣበት ቀን ነው በሉት በጠላቶች ፊት ለፊት የምትቀባበት ቀን ነው በሉት አሜን ነው ወይ ማን ነው ጮት ያለው ሰው ክብሩ በሶበታል
من فسونك تونيا اللونا ويتعوتنا فتنام تزاري كما تونك تونيا مجنته يتعوتنا اندقنا اندقنا دمو اندقنا اندقنا عانساني اندقنا عكبرني اندقنا الدل ستينا اندقنا دمو اندقنا اندقنا بطلعاتون تفيت اندقنا موغس جمرنا اندقنا كبر جمرنا اندقنا سكا جمرنا اندقنا كباب جمرنا اندقنا مدفز جمرنا اندقنا اسات جمرنا اندقنا سيلو اندغنا اكتم سيلو اندغنا اكتم سيلو اندغنا ايجرس سيلو اندغنا يهو جبر ودلا انا سني اندغنا اكبرني اندغنا عالم مني اندغنا سوارقني اندغنا Degana demo degana degana anasani akabarni adil satagna demo degana bakasa chotefit degana moges chamarna degana chubir chamarna degana sakka chamarna degana chaba chamarna degana manfas chamarna degana isa chamarna በህይወታችሁ በነገራችሁ ላይ Yeah, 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 ye
የገባችሁ ሰዎች ጓደኞቻችሁን ኢንቫይት አርጓቸው አሁን ትምርታችን እንጀምራለን አሜን ነው ወይ ኢንቫይት አርጉ ጓደኞቻችሁ ምትወዷቸው ጥያቄ ያለባችሁ ያሸበሸብን እልል ይያ ተቀላላ ጋብዟችሁ ፈርገን ጌታና መልካዋል ከእናንተ ጋር ያለው ያው አምላክ አውጁ ለመለማላችሁ ካልፋላችሁ ከእናንተ ጋር ያለው በእሳት ውስጥ ማለፍ የሚችል ስለሆነ የሚያሳልፍ ምስለው አበሳይና ሰገደው ነቀፋይና ሰገደው ነቀፌታችሁ በክርስቶስ ደም ተወግዶላችኋል አመሰግኑ ዘን ከድቅድቅ ጨለማ ወደሚደነቅ ብርሃን መጣችሁ ምህረት ያላገኛችሁ የነበራችሁ ምህረት አግኝታችሁ በክርስቶስ በኢየሱስ ደም ምክንያት ገና ሄዳለሁ እሻገራለሁ እንፍዳለሁ ጠላት ያየኝ እለመልማለሁ በቃሉ ምን ሰማች ያጫወተኛል አለ ገና ገና ማንም ሳይኖር ከጎንዴ አለ ገና ገና ምረበታና ይሆነል አለ ገና ገና የኪዳን ሰው መስትለኝ አለ ገና ገና አንተ አባት መስትለኝ አለ ገና ገና ትበሳለ ስትለኝ አለ ገና ገና ትወርሳለ ስትለኝ አለ ገና ገና እንደገና እንደገና መሃል መንገድ ላይ ማንንም ያስቀረው ነገር ጀምሯል የምርቃቱ እንደሽማነው የበዛ ባርኩቱ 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 የበዛ ባርኩቱ የበዛ ባርኩቱ ኩናቸው ያለው ሰው ለመጨረሻ ጊዜ ነካርጉትና ጣላት ከቅርብ ርቀት ይስተሃል በሉት አረ ደግማችሁ በሉልኝ
ትናንትና ነንትናን የገደለ ነንትናን ያጠፋ ዛሬ አንተ ላይ መብት የለው ነካርገውና ጠላት ከቅርብ ርቀት ይሰጣል ወልት ለምን ምትለኝ ቆና አንተ የኪዳን ሰው ነህ ወልት ሃሌሉያ ለብሱ ለብሱ ዘመናት ወርከት ለየ ወርውሩ ወርውሩ ማይስተው Hallelujah, Jesus. Hallelujah. የተወገደላችሁ በደሙ እንዳመልከው በቀረው ሰው አንዴ ፈጥኛ አንዴ ምን ያደርጋል እንደከጎኔ ገና ሄዳለሁ እሱ ገብሬ ጌታ ኢየሱስ ይክበር ሃሌሉያ እንግዲህ እግዚአብሔር በሰጣቸው በዚ በዝማሬ ጸጋ እንዲ ያገለግሉን ያሉ በመድራችን ላይ በአለም ሁሉ የተነሱ ጸጋው አካሉን ማለትም ቤተክርስቲያን ለማን ስለሆነ በጣም ደስ ይለናል ጸጋና ከብራለን ማለትም ጌታ ይመስገን ዛሬ እንግዲህ ወደ ምንማረው ትምርት ነው በቀጣ ምን ሄደው አሁን የገባችሁ ምናያችሁ ሰዎች ተቀላላ ጓደኞቻችሁን ኢንቫይት አድርጉ ለመጨረሻ እንደዚሁም ደግሞ ወላችሁ ላይ ሼር አድርጉት እስቲ በዛውም ከቻላችሁ ኬት እየገባችሁ ኬት ሀገር እየገባችሁ እንዳለ ብጽፉልን ጥሩ ነው ለምሳሌ ከፓሪስ ምገቡ ከፓሪስ ከስዊድን ምገቡ ከአረብ ሀገር ምገቡ እዚ አሜሪካ ያላችሁ የተለያየ ሀገር ላይ እየገባችሁ ያላችሁ just እንትኑን ብጽፉልን ደስ ይለናል ተባረኩ እንወዳችኋለን እስቲ አዳም የእግዚአብሔር ልጅ አይደለም እንዴት በሚለው ትምህርት ላይ ልንጨርስ የተወሰነ ሳምንት በቀረን ከዚህ በኋላ ወይ አንድ ፕሮግራም ወይ ሁለት ፕሮግራም ቢቀረን ነው እንግዲህ የመጨረሻው አካባቢን የመጣ ነው በጣም በጥንቃቄ ከመሰረት ጀምረን እያንዳንዱን ፍጥረትን አካሄድን የመንፈስን የነፍስን የአካልን ልዩነት እያሳየ ልጅና አዳም ልጅና ብዙ ጥልቅ ነገሮችን እያሳየ መተን አስተማሪ ማለት ዛሬ እንግዲህ አራት የሰው አይነቶችና የመንፈስ አይነት የሚለውን ተምረን ቴንክ ዩ የጻፋችሁ ያላችሁ አዚ ከኖርዌይ ተባረኪ እያየን ነው እንደዚህ አሁን ብጽፉልን እንደ አዚ ደስ ይለናል ያላችሁበትንም ሀገር ይዘን መጸለይ እንፈልጋለን በተለያየ አቅጣጫ በእናንተ ጉዳይ ላይ ያለውን ነገር በእግዚአብሔር ፊት ማሳሰብ እንፈልጋለን ለዛ ነው ከዛ አላማ አንጻር ነው ስለዚህ የመንፈስ አይነትና ሳምንት አራት የሰው አይነቶች ብለን አራተኛው ላይ ደርሰን እሱን ሳናሳያቸውን ያቆም ነውና እስቲ ላልገቡ ለሁለት ሶስት ደቂቃ እነዛን ሶስቱን የሰው አይነቶች እስቲ እንመልከታቸው በጣም አሪፍ ከሳምንቱ እግዚአብሔር ሰው እንደተቀሰው the kind of spirit ይሄ እንዲህ የመጀመሪያ ነው
بزي تايتل بتككل بمرخ يتكمت اسكاون على ينم نا يوم جمرا نوات the kind of spirit spirit ان عالم نو يني عالم جن spirit وچن كالا وكن spirit عالم نا يني spirit يا spirit عينت وچن ماوك بتعمل منفس عينت جيك اسفل لاجينو يا هيوت منفس يا لجو منفس ويم life giver spirit بلنا ين يا كرويلو ينسس وچو منفس يا ملاك منفس منفس كمنفس تفترال يا دام منفس بوس تفترال بتعنا كفو منفس ركوس منفس بلن يودكو منافس بلن عوران زام ترش على يلجنا منفس بلن كلجو يتجني بلن زالي كدرس بوالا النزين منفس وچ يلا شو عقل تبلو رمو وده سوس المتا يمجمر عدام ناية عدام يبالو فترة بيدن جنت يمجمر عدام فرست عدام من لو منفسو يتفت أرمو ناية بمنفسنا بنفس بس جاي تهازة يالو الدقة بكبري على بمجمر عجندنا برنامج لاي بأجزابير أستساسا من أك أدوست يالا إلا ما عنده تفتر عيا. يالا كفو ويم يالا إلا ما ب بهيو بنا بمان ببرهان. يا ببرهان بمان النتو. ليلا برنامج ساينورو عنده تفتر عيا لنا ولا تيني عصو من لوجن كزي سوست يزي يسو عينت بج إلا ما بحات يات ويم بسيت عن. سيبلاش كورابتر سيون. نفسهم منفسهم سقاهم ليلة ملك سيز ولا تنيا سؤال ونذنو نقدي هي يعرفتو يسوي شيء نتلاقي هون ندتك سلالة واستماري مارك يمجمع رأو عدام يمنلو زفترة عندنا ولا تلاقي على وسيهون هي زفترة عندنا ولا تلاقي من ناقينه عدام يتفتر بات برنامج راسو لسه ما يتحسبون دال هونه لمدرن هونه بمدر سينور دقمه عدام منفسهم نفسهم سقاو منهم سو يا سينيا سو منفس من لو ميبال كفل سلالو منفس بيبالو بارتو عدلم سو يمي يا سينيا سو من لو منفس نفس سقا سو تبلو يتدرى منفس نفس سقانو سوستو ياللونو سو تبلو ميتدرى يسوستون تمرتنو سو سون سو بلو سمنديو تعلت يادر رقم جي personality ستاو جي منفسهم بتشاوتتن وينم دغمو نفسون بتشاوتتن سولنلو بتشاونا نلو ازيغا كانساو نغر كا عند مهد بتام لتاستولو تمن فالغاو لمندرا اجندا نو سنل بمندنا ياوق نو بركاتوم اكالوم ولتنيا ازا سماياوي عالم است ايغبام سماي ودسو منيل نبر يمطان اسو زاري بدن بنايوالن انغدي هي ادم اون استماري مارك اندنغرن هي ادم بلد منو زفترت عندنا ولت لي يالو ادم በእግዚአብሔር መልክና ምሳል ልክ እንደ ኪሩቤሎች ልክ እንደ መላእክት የተፈጠረ ልጅ አይደለም ይሄንን ሚስጥር በደንብ አርገን አብራርተናል ወደኋላ ሄዳችሁ የተቀዳውን ባግባብ ከሰማችሁት በጣም ብዙ ነገሮችን ታገኙበታላችሁ ብዙ ጥያቄያችሁ ይመለሳል የብዙ ሰዎችንም ጥያቄ እናንተ ደግሞ ታስተምሩት መልስን ያገኙበታል ለሌላው ሰው ጥያቄ ማለት እንግዲህ ይሄ መጀመሪያው ሰው አዳም ከምድር ምድራዊ ነው በረከቱ ምድራዊ ነው አካሉ ከምድር አፈር ነው የተሰራው መንፈሱ ልክ እንደ ኪሩቤሎች እንደ ልክ እንደ መላእክ የተፈጠረ በውስጡ መንፈስ ነው ከእግዚአብሔርን ኮሙኒኬት ማድረግ እንዲችል ይሄ አዳም ብለን ምን ነው መረሳት የሌለበት የምድር ገዢ ነበር በኢንፎርሜሽን ነበር የሚኖረው በመረጃ ነበር የሚኖረው ለየት የሚያደርገው ከሱ ውጪ ከመጡ ተዋልደው ተባስተው ከመጡት የመጀመሪያ ሆኖ ለየት የሚያደርገው ምንድን ነበር ውደት የለው ፕሮሰስ አልነበረው ያ አዳም በመደረታዊ በፍጥረታዊ በረከት ላይ እንደተባረከ አይደለም እንግዲህ ያ አዳም ዘፍጥረት ስንት ላይ ወደቀ ዘፍጥረት 3 ስንጀምረው ያ አዳም ከዘፍጥረት 2 በኋላ እንደሌለ ነው እናየው ይሄን ሰውዬ ያ ምክንያቱም በውስጡ ኮራፕትድ ሆኗል ወደቀ ወይም የጨለማው ስራ ገባበት ብለናል ከዛን ጊዜ ጀምሮ ክብሩ ሆኖ ሳለ የሚለው ሐሳብ ይነሳል ማለት ነው እንደሚጠፋ አንሰሳ መሰለ መልኩም ምኑም ምኑም እውነት ነው እዚህ ጋር አሁን አስተማሪ ማርክ እንዳነሳው ክብሩ ራሱ ልጅነት ሳይሆን ክብሩ ሰውነቱ ነው ሰውነት ነው መጻፍን በተፈጠረ በማለት ነው ክብሩ ሰው ነው የሚለው ክብሩ ልጅ አይደለም yes የሚጠፋውን አለና አንሰሳ መሰለ እንግዲህ ሁለተኛ ወደቀ ስንል አሁን ወደቀን እናውራ ወይም ሁለተኛ ሰው ያስባለው ያኛውን የክብር ቦታ ያኛውን የህይወት ደረጃ ለቆ በኃጢአት ምክንያት ውስጡ በገባበት የጨለማ ፕሮግራም ምክንያት ሌላ መልክና ገጽታ ያዘ
appearance is the same now gen bewustu spirit u kezabe disconnect hone nafsu corrupted hone segaw yemibesebes tawala afernana uda afer temelse ihe yemejemara qedal nabar kewedeka bohala ihe sewiye segaw lafer program tekeyere nafsu betelama corrupted hone weim bewlet wheel makakkel yemisara hone manfasu kaegziaber teleye ايه صوستو معنى النتو قلت تانيا سوا عصب الوضع ايه يودك اصوا عدام انجدي كيت سكيت نبر ميلو مايت على بني يما جمري وعدام زفترت عندنا قلت تلي نبر قلت تلي نبر yeah. ايه نيون قلت تانيا ومالت كما جمري وكودك او كما جمري وكالو ودك او يودك او سيوتا يودك اتبلو سيطرة كزفترت مراف صوست اسكا ماتيوس عسراند اسكا ماتيوس مراف زتين كتر عسراند درس اسكا متمك وانس درس كسيتون ليت ولده يودك عدم لك جن كمتمكو يوانس بوهالا ما نمتع من جمرة بترو يسوس نمتع كمتمكو يوانس بوهالا من ده تراغ يوانس نبرا يمتع رشا بسولج كسيت بتولد يمتع رشا سو تبلو ميتايك يوانس كذا بوهالا بأكزابير بروغرام كسيت بمولد عدل لجنة كالنا كأكزابير بمولد منفس بمولد ليلة لي مولد تجمع يمولد سرات مبازات ليلة تجمع كذا بفيت جن مولد عدل نبرا كذا بفيت يلجنة مولد عدل يسقان نيدم ስለዚህንን አይተናል ለሶስተኛውን ደግሞ ይሄ ዘፍጥረት 1 እና 2 ላይ ያለውን ያመጣው ያመጣ ይፈጠራው from the beginning alpha ብለን የተማርነው ከላይ ክርስቶስ ቃል የነበረው የማይታየው አምላክ የተገለጠ አምላክ የሆነው ሁሉን የፈጠረ አዳምንም ኪሩቤልንም መላእክንም የፈጠረው ቃል የነበረው ስጋው የሚታዩና ማይታዩ የሚባሉትን ሁሉ በፈጠረ ስለሚል እሱ ማንነት ያ ማንነት እኛ ዓለም ሲገባ ቃል ሰው ሆናል ቃል ስጋ ሆነ ማለት ያንን ማንነት ሰው አለው ኢየሱስ ይለዋል ይሄ ኢየሱስ ማለት የስጋ ሰውነቱ ስም ነበር ስሙ ማዳኝ የሚል ነበር ምን አይነት ስም ተሰጥቶታል ኢየሱስ ብቻ የሚል ሳይሆን ዋለኛው አዳም የሚልም እዚህ ጋር በጣም መሰመር ያለበት ሰው ዓለም ገብቶ ሰው ስለሆነ ከሰው ዘር የመጣ አይደለም ያ አዳም ሳይኖር አዳም የሆነው ማንነት እንዳለ ሆኖ ይሄኛው ሌላ አናዘር አዳም ካለ ሌላ አዳምን የሚመስል ግን አዳም ሆኖ የመጣ ሰው ነው ከሰማይ የመጣ ሰው ነው ነው የሚለው ቃል ስጋ ስለሆነ ነው እንደው አዳም ሚል ስም ያዘው እንጂ በነገራችን ላይ እርሱ ከዚህ ቀደም በተማርነው መልክና ማንነት ያለ ነው ይሄንን ወደ ላይ ሄዳችሁ ማየት ትችላላችሁ እዚህ ጋር በጣም የሚሰመርበት ሌላው ምንድነው ራሱን ያደረገ እንጂ ሌላው ያደረገው አይደለም ያ ሶስተኛው ሐሳብ ላይ ስነይ ዋለኛው አዳም ኢየሱስ ልክ እንደመጀመሪያው አዳም ዘፍጥረትን 1 2 እንዳለው የተደረገ የተፈጠረ አይደለም ሌላ ፐርሰን ያመጣው ካለ መኖር ወደ መኖር ያመጣው አይደለም ራሱን ነው ወደ ቃል ነው ወደ ስጋ የመጣው ራሱን ነው ባዶ ያደረገው ራሱ ነው በፍቃዱ እስከ መስቀል ሞት እንኳን ራሱን አሳልፎ የሰጠው ይሄ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው በነገራችን ላይ እርሱ አምላክና ጌታ መሆኑን መረሳት የለበት ወናደራ እንግዲህ ይሄ ሶስተኛው ማንነት ነው ይሄ ሰው የሆነው ማንነት መጽሐፍ እንደተቀሰነው በእግዚአብሔርና በሰው መካከል አንድ አለ እሱም ሰው የሆነው ክርስቶስ ይሄ ምንድነው የመቤዠትን የማዳነን የሊቀክህነትን የጠበቃነትን የእኛን ወገን መሆንን የሚያሳየበት የሰውነት መልኩ ነው ግን ሰው ብለን ምን ጨርሰውና ምናቆመው ሳይሆን not only ሰው is አምላክ ነው ወነት ራሱን ባዶ አረገ እንጂ አምላክ ነው ሰው የሆነው ስለዚህ ሶስተኛ ብለን ያስቀመጥነው ይሄ ነው አራተኛ የኛ ማንነት ነው እዚህ ላይ ነው ያቆምነው ሳምንት አራተኛ ነው ትኩረት ምን አረጋው yes አራተኛው ሰው ምን ነው ሰውን በአራት ስንከፍለው አራተኛ ሰው የተባለው ከዚህ አምላክ ከሆነው ልጅ ወይም ልጅ ሆኖ ሰው ከሆነው ማንነት የተገኘ የኛ ምንድነው ልጅነት አሁን ስለኛ ልጅነት ስናወራ እኛ ልጅ ከሰው ልጅ የሆነን ፍጡር ስንባል ሰው ነን ግን ልጅ ነን ስያሜው ልጅ ነው ሰው የሆነ ልጅ ሆነ በአራተኛው ሌቭል ላይ ተቀምጠናል ለእግዚአብሔር አራተኛው ልጅ ተብሎ የተቀመጠው አራተኛ ሰው የሚባለው የኛ ማንነት ልጅ የሆነ ልጅ ሆነን የተገኘንበት ግን ምንጭና መገኛውን ስናይ የወደቀው አዳም ካልወደቀው እንደተገኘ ሁሉ ከሁለተኛው አዳም ከክርስቶስ ደግሞ ምን ተገኘ የኛ ማንነት የኛ ልጅነት ተገኘ እንግዲህ አራተኛው የሰው አይነት የኛ አሁን በክርስቶስ ኢየሱስ ክርስቶስ እሱ ኢየሱስ ነው ብሎ ወይንም ኢየሱስ እሱ ክርስቶስ ነው ብለን በመናምን ሰዎች
አራተኛው ዛሬ ምናስተምራቹ ማንነታችን መጥቷል ማለት ነው ተገኛ የተገኘነው ከሶስተኛው ማለት ከዋለኛው አዳም በደረጃ سنናስቀምጥ ያልወደቀው ካልወደቀው ላይ የቀጥለን ያየነው የወደቀው አዳም ከዛ ዋለኛው አዳም ኢየሱስ ከዛ ኢየሱስ ያመጣው ኢየሱስ ያመጣው ኢየሱስ የወለደው ኢየሱስ የፈጠረው አዲስ ፍጥረት የሚለው በሂብሩ በግሪክ ሄደን ደግሞ سنናጠነው ኒው ብራንድ ኤሊያንስ ብሎ ኒው ብራንድ የሚለው ያልነበረ ግን አዲስ የሆነ የሶስተኛው የዋለኛው አዳም አይነት ኖት ዘፍጥረት አንድና ሁለት ላይ ያለው አይነት አዳም ሳይሆን ዘፍጥረት አንድና ሁለት ላይ ያለው አዳም ሳይሆን ኢየሱስ በራሱ ሌላ አንድ አዲስን ሰው ፈጠረ የሚለው ያን ሰው ነው የኛ ማንነት አይ በዘፍጥረት ላይ የተፈጠረው ያዳም ከአፈር መንፈሱን በውስጡ ነፍስ አረገበት ምንለውን ሳይሆን በራሱ አንድን አዲስ ሰው ወደዚህ እንግባ እንጀምረው በራሱ ማለት ይሄ የሶስተኛ የአራተኛው ሰው መገኛ ቦታ ወይም የተፈጠረ ነው የሚለውን እንጀምር አራተኛው ሰው እንግዲህ ልጅነታችን ነው ካል ይሄ ልጅነት የተፈጠረው የት ነው እንዴት ነው የተፈጠረው እንደዛኛው ሰው እንደም ዘፍጥረ ምዕራፍ 1 እና 2 እንዳለው ከምድር አፈር ስጋው መንፈሱን በውስጡና ነፍስ ኢንፎርሜሽን የተሰጠው አይደለም የጋ እንዴት ተፈጠረ የሚለውን አሁን እንጀምረዋለን ኦኬ እንግዲህ አስተማሪ ማርክ እንዳነሳው የመጀመሪያው ሐሳብ አነጻጽረን ምናሳይበት ምክንያት ለምንድነው የመጀመሪያው አዳምና አሁን የኛ የልጅነት ማንነት እጅግ የሚለያይ በመሆኑ ምክንያት ነው ኦኬ የገባችሁ ሼር ያረጋችሁ ኢንቫይት ያረጋችሁ ያላችሁ ዘመናችሁ ይባረክ ያያየነው ጓደኞቻችሁን ኢንቫይት አርጓችሁ ሼር አርጉት አሁን ከተለ ምን ማረው ስለሚጠቅም ማለት ነው ሼር አርጉት ኦኬ እንግዲህ የመጀመሪያው አዳም ያልወደቀው ዘፍጥረት 1 እና 2 ላይ ያለው እና አሁን በሁለተኛው ወይንም በኋለኛው አዳም የመጣው የኛ ማንነት ልጅነት ምንድነው ልዩነቱ እስቲ ተመልከቱ የመጀመሪያው አዳም ዘፍጥረት 1 እና 2 ላይ ያለው ካለ መኖር ወደ መኖር ነው የመጣው መንፈሱ አልነበረም ወደ መኖር ነው የመጣው ስጋው አልነበረም ወደ መኖር ነው የመጣው መንፈሱ ነፍሱ አልነበረም ወደ መኖር ነው የመጣው ይሄንን ያመጣው ደግሞ ራሱ ልጁ ነው ክርስቶስ ነው ያመጣው የሰራለት ማለት ነው መንፈሱን አይተናል ወደ ኋላ ሄዳችሁ ተማሩ ፈጥሮታል ነፍሱን መካከለኛ በር በነጻ ፍቃድ የምትንቀሳቀስ ነጻ ፍቃድ ማለት ከምንም አይነት ተጽኖ በታች ያልሆነ ውጪ የሆነ ስብና እንዲኖር አድርጎታል ክፉና ደግ በሌለበት ማንነት ያው ነፍስ ብለን በኢንፎርሜሽን ኖሯል ብለን ከነገና አካሉ ደግሞ የምድር አፈር እንደሆነ ከምድር አፈር እንደሰራው ከዚህ ዓለም ጋር መዋሃድ መጋጠም እንዲችል አድርገው እንደሰራው አይተናል ይሄኛው አሁን ግን እናወራው የኛ ማንነት መንፈሱም ነፍሱም አካሉም ይለያል ሱን ነው እንግዲህ ዛሬ ምን ነው ይለያል እንግዲህ ልጅነት ዘፍጥረት 1 እና 2 ላይ ያለው አዳም አሁን እንደሚባለው እኛ ፍጥረት ሁሉ ከእግዚአብሔር ተገኝቷልና በመጀመሪያ ተፈጠረ ካለምን ወደ መኖር መጣ የሚለውና ከእግዚአብሔር ከመሆነው ፓርቲከር ሆነን የሚለው የተለያየ መሆኑን በሚቀጥለው መጠቅለያ ላይ እናሳያችኋለን ግን አሁን ምንድነው የመጀመሪያው ሐሳብ ሰው ሁሉ ከእግዚአብሔር ተፈጥሯልና የእግዚአብሔር ልጅ ነው የሚል አስተሳሰብ እንደዚሁም ደግሞ አሁን አዛቦች ራሳቸው ክርስቶስ ኢየሱስን ስላላመኑ የጠፉ ልጆች ናቸው እንጂ እነሱ ፍጥረት አይደሉም የሚል አስተሳሰብ ልጅ ናቸው የሚል አስተሳሰብ እንግዲህ ከየት እንደመጣ መጽሐፍ ቅዱሱ እንደው ምን አይነት መጽሐፍ ቅዱስ እንደሆነ ባቀው እንደው ደስ ይለኛል እኔ ነው ባቀው መቼም አማኝ ነኝና እግዚአብሔር ቃል ከሆነ መቼም እኔ ከዚህ ውጪ ሌላ መጽሐፍ ቅዱስ አላምንም በርግጥ መቼም እምነታችን አይደለም ከዚህ ቃል ውጪ ከ66 በመጽሐፍ ቅዱስ ላይ የሌለውን ሐሳብ በምን አይነት አስተሳሰብና መለካከት አምናችሁ ተቀበሉት ዘንድ ከፊት ልክ እንዴት እንደ ደፈራችሁ አላውቅ ይሄንን ምናገረው እንደ ተላከ እግዚአብሔር ሰው በመጽሐፍ ቅዱስ ላይ ይሄንን ቃል አንብብና ወደ ትምህርታችን እንመጣለን እንደዚህ ላይ ቁጥር 30 ላይ ምዕራፍ 20 ዮሐንስ ወንጌል ኢየሱስ በዚህ መጽሐፍ ያልተጻፉ ሌላ ብዙ ምልክት በደብቀ ዛምርቱ ፊት አደረገ ነገር ግን ኢየሱስ እርሱ ክርስቶስ እንደዋለ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አዳምን የእግዚአብሔር ልጅ ነው ብለን አይደለም ማምነን የእግዚአብሔር ልጅ ይሁን እነተናም እንዴ ይሄንን ዝም ብለን ምን አልፈው ጉዳይ አይደለም አዳምን ቀበል ነው ልጅነት
أدم يجزيابر لج بمونو مكنيات إيسوس يجزيابر لجنتن أغني يميل عند زينت ورستي هنا تمرت كذيب اللي تمنع اللي هي ده حيراسي نو بيبلي كالي على هنا مالت مستي أستولو أدم يجزيابر لج سلوانا نو إيسوس يجزيابر لجنتن بمدر أغني يميل أساسا كيتن يوم مسافة دوس قالنا استي عندن قان قالت نجروت مجلت إمتال قالن قان تدقفن ومجلت من نورا تملكتوت نجرجن إيسوس إرسو كريستوس يجزيابر لجندونة تامنوزن أمناتشون بسمو يوتيون الله تشوزن يتسفون إيسوس إرسو كريستوس نو بلن كلامنن يجزيابر لجمهون ما نم سوا يشل ما نم سوا يشل أنيم زي منا متاعون عقل جاوتش عند مسهم ومتى كاب متام هلو إيسوس إسوع كريستوس نو بلاشو كلام مناشو يكذابر اللي جمهنا تجلو. ميجامن كو أدم كو يكذابر اللي جنو بلو ما من عاصفر لجم بيون نورو مالنا. هين هلو. يسوس اللي جنته ما من كو يتبع. مكنياتهم أدم يكذابر اللي جونا أدم يكذابر اللي جنو بلنا آمنا إنيام اللي جنو نبرة. من تامنا ولا نهم نجيب. بيون كونا تامنا يالون نون نهمن. غري أستول. على نبرنا بس نامنا من نونو. أستول. አስተው አንዳንዴ የተለቀ መጽሐፍ ቅዱሳዊ ውቀት መረዳት የሌላቸው ሰዎች ዘንድ የሚሰለጠነው በቃላት ብዛትና ዝብዘባ ነው አይዲያ ነው ኖ አይዲያ የሚባል ነገር መጽሐፍ ቅዱሳዊ እውነትና የመጽሐፍ ቅዱስ መሰረት ከሌለው እርሱ ከየት እንደሆነ ምንጩን በደንብ አርገን ስላስተማረን አስተው አስተው በመሰረት ሐሳቡ ሐሳባችንን ይዘን አይደለም ባይብል ውስጥ መንገባ የባይብሉን ሐሳብ ይዘን ነው እንጂ ምንመጣው የኛን ሐሳብ ማጠናከር አይደለም መጽሐፍ ቅዱስ እኛ ከዚህ ውጪ ያለንን ሐሳብ ምናጠናከረበት ሳይሆን እሱ የሚለውን ሐሳብ አርገን ምንይዝበት ያ ነገር አሁን እየተፈጠረ ያለው ነገር መጀመሪያ ሐሳባችን ላይ አምነን የጨረስነውን መተን በመጽሐፍ ቅዱስ ሐሳባችንን ለማስረገጥ እንሞክራለን ያ ነው ከፍተኛ ስተት ትክክለም አይደለም አካሄዱ ስለዚህ ያራተኛው ሰው አፈጣጠር ምንድነው? ልጅነ አፈጣጠሩን ስናይ ከዛኛው ይለያል ነው። አፈጣጠሩ ከተለየ አይደንቲቲው ምኑ ከተለየ ያ የተሰጠው የተፈጠረው ማንነት የተሰጠው ሲያሜ ልጅም ይለው። አሁን ቤተክርስቲያን ወይም አማኝ ልጅ ነው። ለምሳሌ እግዚአብሔር ሰው አፖስተል ቀደም ከዮሐንስ ወንጌል ምዕራፍ 20 አንድ እንዳነበበው እኔም ካንደኛ ዮሐንስ ምዕራፍ 1 ምዕራፍ 5 ልጀምርና ወደዚህኛው ሰው አፈጣጠር እንመጣለን ምን ይላል በጣም አጠንክሮ ሲናገር ነበር በልብ በማመን ነው ኢየሱስ ክርስቶስ እንደሆነ በማመን ነው ነገሩ የሚፈታው ሲል እንዲህ ይላል ምዕራፍ 5 ቁጥር 1 አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል በፊት አልተወለደ ማለት ነው ክርስቶስ መጥቶ ኢየሱስ በሆነ ጊዜ ስናምን ነው መወለድና ልጅነት ስለዚህ የተወለደው ማንነት ነው ልጅ ወይም የአራተኛ ሰው እንመለው የተወለደው ወይም ይሄ አራተኛ ሰው እንመለው የተፈጠረበትን አፈጣጠር እና ያለ ይህ ነገር የተፈጸመው እንግዲህ ማን ነው ክርስቶስ ማን ሆነ በኋላ ኢየሱስ ሆነ በኋላ ቢፎርስ አይደል አልነበረም እስቲ ይሄንን ሐሳብ ምራፍ 5 ዘው አንደኛ ዮሐንስ ምራፍ 5 ቁጥር 13 አስረግጣችሁ ተመልከቱ ከደንነታችን ጋር ከመስቀሉ ሥራ ጋር ስለሚያያዝ ነው እንደዚህ ምናወራችሁ በደንብ ማስተዋል አለባችሁ ቁጥር 13 ዛሬ ስለመስቀሉ ሚስጥር ያመጣው ነገር እና ያለን የዘላለም ህይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ በእግዚአብሔር ልጅ ስም ለምታምኑ እግዚአብሔርም የዘላለም ህይወት እንደሰጠን ይህም ህይወት በልጁ እንዳለ ምስክሩ ይህ ነው ልጁ ያለው ህይወት አለው የእግዚአብሔር ልጅ የሌለው ህይወት የለውም ቁጥር 12 ላይ የእግዚአብሔር ልጅ የሌለው ህይወት የለውም ህይወት የሚሰላው ትክክለኛው ህይወት አሁን ላይ ክርስቶስ እሱ ኢየሱስ ነው ኢየሱስ እሱ ክርስቶስ ነው ብሎ በማመን ነው በማመን የተገኘ የሚገኝ ነው እንጂ በአዳም በስጋና ደም በተወለደን ጊዜ ያገኘነው ልጅነት የለም በርግጥ እሱ ልጅነት ለምሳሌ እኔ አሁን ጌታ ይመስገን አባት ሆኛለሁ ማለት የልጅ አባት በጣም የተባረከች ጆ የምትባይ የመጀመሪያ ሴት ልጃችን ወልደናል የተባረከች በጸጋዋ ፓስተር የሆነች ፓስተር ሶላን ባለቤት አለችኝ አሁን እቺ
جوي يمتبالو لج كاني نا كبالو بيتي يتغنيجن سلزي اهون جوي ينيا لج አባትሽ ማን ነው ስትባል እኔን ተጠቅሳለች እናትሽ ማን ነው ስትባል እናቷን ተጠቅሳለች መገኛዋ የሥጋ መገኛዋ ምንጮቿን ማለት ነው አባት ተብሎ ይተከሱ የፍጥረታት ሁሉ ደግሞ አባት ተብሎ ይተከሳል እግዚአብሔር የፍጥረት ሁሉ አባት ነው ማለት ምን ማለት ነው እግዚአብሔር ምንጭ ነው ማለት ነው የሁሉ መገኛ ማለት ነው አባት የሚለው ምንድነው የሚለው ይብሩ ምንጭ ሶርስ ነው የሚለው እኮ ምንጭ ነው የሚለው ስለዚህ አባትነት ፊት እንበረከካለን አንድ አባት አለን ሲል መጽሐፍ ምንጭነቱን ነው የሚያወራው ሶርስ ነው የብርሃናት ሁሉ አባት የመፈጠር ሁሉ የፍጥረት ሁሉ አባት አንድ ነው መገኛ ማለት ነው እንጂ አሁን እሱ አባት ተብሎ ስለተጠቀሰ እኛ ልጅ ነን ማለት አይደለም ልጅነት የመጣው ከልጁ ኢየሱስ ከልጁ ነው ስለዚህ እሱ ነው ዛሬ ምን ማረው ያራተኛው ሷ አፈጣጠር ምን ይመስላል አፈጣጠር ወይም የተፈጠረ ነው ስንል ኤፌሶን ምዕራፍ ሁለት እንይደስቲ ሁላችሁም ዋካችሁ መጻፋችሁን አውጡ ኤፌሶን ምዕራፍ 2 አንብላችሁ መጻፋችሁን አውጡና ምዕራፍ 2 ቁጥር 15 እናያለን ኦኬ የተፈጠረ ነው ስንል ይሄ አራተኛው ሰው የተፈጠረ ነው ስንል መንፈሱን ነፍሱን ስጋውን ነው እናያው ዛሬ ግን የተፈጠረ ፐርሰን ነው የሚለው ለማየት እስቲ እናንብበው እስቲ አንብበው ይዛመስ ኦኬ ቁጥር 13 አንድ ኤፌሶን ምዕራፍ 2 ቁጥር 13 ላይ እናነባለን ድምጻችን በደንብ እየተሰማችሁ ነው? ይሰማችኋል በደንብ? ምልክት እየሰጣችሁ ነው? ዋው። ቁጥር 13 ላይ እንደዚህ ይላል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ ባዋጅ የተነገሩትንም የተዛዛትን ህግ ሽሮ በመካከለ ያለውን የጥል ግርግዳን በስጋው ያፈረሰ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀል ገድሎ በርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው መጥቶም ርቃቹ ለነበራቹ ለናንተ ሰላምን ቀርበው ለነበሩትም ሰላምን የመስራች ብሎ ሰበከ በርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይቆናት ነው እዚህ ጋር አሁን እዩት ቁጥር 16 ምን ይላል ቁጥር 15 መጨረሻው ላይ ይሄም ከሁለታቸው ይላል አንድን አዲስ ሰው እነዚህ እስቲ ሁለት የተባሉት ማናቸው እነማናቸው በምን ምክንያት ሁለትነት ውስጥ ገቡ ወደ አንድነትስ እንዴት ሊመጡ ቻሉ ሁለቱን ያስቀመጠና ሌላ ሶስተኛ ሰው ፈጠረ ይላል እስቲ እነዚህ ሁለቱን እንመልከታቸው እንግዲህ የመጀመሪያው አንደኞቹን ከላይ ስናያቸው አሕዛብ ይላቸው አሕዛብ ይላቸው አሕዛብ ብለ ደግሞ ምን ጠራቸው በክርስቶስ ኢየሱስ ከተስፋው ቃል ውጪ የሆኑ በክርስቶስ ኢየሱስ የማያምኑ ኤሎሂምን የማያምኑ አባቶችና ኪዳን ከነሱ ያልሆነ እስቲ እንደውም እንደዚህ ይሏል ቃል በቃል እናንብብላችሁ ቁጥር 11 ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ በተባሉ ያልተገረዙ በጥንቃቄ ስሙ ሁለት ነገር ነው እዚህ ጋር የሚያሳየው አሕዛብ ማለት ያልተገረዙ ኪዳን የሌላቸው አባቶች ኪዳን የህነቱ የህግ መሰጠት ከነሱ ያልሆነ እኛ ማለት እኮ ነው ጌታን ሳናምን ሹር ባጭር አማርኛ ከአይሁድ ከእስራኤል ውጪ ያሉ አዛብ ናቸው ውጪ ነው አጠቃላይ ከአብርሃም ዘር የወገብ ዘር ውጪ የሆኑ እነሱ አዛብ ተብሎ ይተከሳሉ ኦኬ እነዚህና ሁለተኞቹ ምን ይላል የተባላችሁ ይሄንን አስቡ በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዳ ሆናችሁ በዚህ ዓለም ተስፋን አጣችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላል እንግዲህ እነዚህ አሕዛብን የመጀመሪያዎቹ ሁለት የሚለው ምኖች ናቸው አሕዛብና እስራኤል ህግ ያለው ህግ የሌለው የተገረዘ ያልተገረዘ በቃ የሚገርም ነው ተስፋ ያለው የሌለው ከእስራኤል መንግስት የራቀ በደም ያልቀረበ ምንም ነገር የለም አሁን እነዚህ ሁለቱ ለምንድነው ግን እግዚአብሔር ይሄንን ያነሳው ይሄ መገለጥ ሊገባቸው ይገባል በያምናለሁ እስቲ እንደዚህ እናስቀምጥላችሁ እግዚአብሔር ለምንድነው ከሁለቱን አንድ ማረግ ያስፈልገው ኢየሱስ መስቀል ለምሳሌ አሕዛብን ተመልከቱ አሕዛብ አምላክ እንዳላቸው አያስቡ
አዛብ ከእግዚአብሔር እንደራቁ እግዚአብሔር እንደማይመለከታቸው የእግዚአብሔር ፍቅር እንደማይመለከታቸው ምረቱ እንደማይመለከታቸው የሚያስቡት አይሁዶች ወይንም ያብራም ዘር ደግሞ የሚባሉት ህግከኛ ነው እግዚአብሔርኛ ነው እናንተ ሰው እንኳን አይደላችሁም ብለው እንደርኩስ ነገር እንደሚቆጥሩን በጴጥሮስ ምራፍ 10 ሐዋርያ 10 ላይ ቆርኔሊዮስ ቤት እግዚአብሔር ሊልከው ባለበት ጊዜ እንዴት እንደርኩስ አዛብ ይቆጠር እንደነበረ በዛ ራይና ሸማ አስተሳሰቡን ተመልክተን እንደርኩስ ነው አዛብ የሚቆጠረው በሌላ አገላለጽ አዛብ ርኩስ ነን ብለው የደመደሙናቸው አይሁዶች ደግሞ እግዚአብሔር ከኛ ወገን ነው እኛ የሱ ነን እኛም የሱ ነን እሱም የኛ ነን ብለው የደመደሙናቸው ጳውሎስ ማለት እኛ እንደ አዛብ እኮ ኃጢአተኛ አይደለንም ይሄናል ያምናል አስተውሉ አይደለንም ኢየሱስ ግን እይታው እንደዛ አልነበረም እነዚህም እንደሚመኩበት አይደለም እነዛም እንደሚኮነኑበት አይደለም ምን አደረገ ኢየሱስ መጣና ሁለቱንም በመስቀል ላይ ጠርቆ አስወገዳቸውና አዛብም አይሁድም ወይንም ያብራም ዘር ነኝ ተብሎ የሚታሰብበትንም ትምክት በመስቀል አስወገደውና ትምክት ቀርቷል እናት የሚመካልና አሁን በመስቀል ላይ ስለኛ በተሰቀለው በተሰራው ቃልበው ነው በእርሱ ይመካል ዋው ስለዚህ አሁን በመስቀል ላይ የመጣው አንድ ሚስተር አለ አንድ አዲስ ሰው ይላል አዲስ የሚባል ልጅ የተባለ ሰው በዛው እነኛ ባስወገደበት ቅስፈት ውስጥ በተንሳዊ የተገኘ ነው ምን እንደሚል አስተውላችኋል አስተማሪ ማርክ እዚህ ጋር ምን ይላል ይህም አለና ከሁለታቸው አንድ አዲስን ሰው በራሱ ይፈጠር ዘንድ ይፈጠር የተፈጠረ ነው ጥልንም አለ ጥል ነበር በሁለቱ ጥል ነበር ጥልን አለና በመስቀል ገሎ በሰው ልጆች ህይወት ውስጥ የመጣ ዘፍጥረት ምራፍ 3 ላይ በወደቀው 3 ያየ ነው የተመለከተ ነው ርግማ ሟት ያየናቸው ከዚህ ቀደም ያስተማር ሁሉ በመስቀል ተጠርቀው ተወገዱና አንድ አካልን አመጣ አንድ አዲስ ሰው አመጣ ከዚህ ቀደም ያልነበረ ኒው ብራንድ ከዚህ ቀደም ታይቶ የማያውቅ ስፒሪቱ ታይቶ የማያውቅ ሶሉ ታይቶ የማያውቅ ባዲው ታይቶ የማያውቅ እንዲህ አይነት አካል ወደ ሰማይ ሲገባ መላእክቶች እንኳን የተደነቁበት ታስበው ዘንድ ምንድነው የተባለ አንድ አዲስ ሰው የሚባለው ክሬት መስቀል ላይ ክሬት አደረገው ክሬት አረገንም ይለው በነገራችን ላይ እንዳንሳሳት አደሰው ለወጣው አይለም ክሬት አረገንም ዋን ኒው ማን እነት ዋን ኒው ማን ካለ ያልነበረ ነው ተፈጠረ አንድን አዲስ ሰው በራሱ ምን አረገ ፈጠረ እስቲ ሌላ አንድ ጥቅስ ቆላሲያስን እንድገም እስቲ ቆላሲያስ ላይ እንሄድና እናነባለን ቆላሲያስ ምራፍ 3 ላይ ቁጥር 9 ጀምሮ እንደዚህ ይላል እስቲ መጽሐፍ ቅዱስ ያወጣችሁ ሰዎች ዋው ምራፍ 3 ከቁጥር 9 ጀምሮ አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትንም ስድብንም ካፋችሁም ስድብን የሚያሳፍርም ንግግር እነዚህን ሁሉ አስወግዱ እርስ በርሳችሁ ቆላሲያስ ምራፍ 3 ቁጥር 9 እርስ በርሳችሁ ውሸት አትነጋገሩ አሮጌውን ሰው ከስጋው ጋር አሮጌው ሰው ይለው ዋው አሮጌውን ሰው ከስጋ ጋር ገፋችሁታልና የፈጠረውንም አስተውሉ ምን ያለው የተፈጠረውን አይልም የፈጠረውን አንብቡት በጥንቃቄ የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል በዚህም ማለት የግሪክ ሰው አይሁዳዊም የተረገመም ያልተገረዘም አረማዊም አስቁስጢስም ባሪያም ጨዋ ሰው መሆን አልተቻለም ምን መሆን አስተውሉ ሰው ራሱ መሆን አልተቻለም ይላል የለም ማለት ሰው ማን ነው ሰው ምንድነው ብላችሁ ከጠየቃችሁ ሰው ትክክለኛውን ሰው መታገኙ ዘፍጥረት 1 ነው 2 ላይ እሱ መሆን አልተቻለም መሆን አልተቻለም እኮ የሚለው አሁን በመጣው በአዲሱ በኢየሱስ በተከፈተው አዲስ ምዕራፍ አዲስ ዘር አዲስ ክብር አዲስ የትንሳኤ የተመረቀ ህይወት ነው ሰው መሆን ተመልሶ አዳም መሆን አይቻልም ይላል ተመልሶ ሰው መሆን አይቻልም ተመልሶ አዳም መሆን አይቻልም ተመልሶ ዘፍጥረት 1 እና 2 ላይ መሆን አልተቻለም ጨዋም መሆን አልተቻለም በነጻ ፍቃድ የሚኖር አስኩስቲስም መሆን ግሪካዊም ስም መስጠት ዘር መስጠት አልተቻለም ዘርም የለም ሴትም መሆንም የለም እንደውም ይላል ባሪያም ጨዋም ሰውም መሆን አልተቻለም ነገር ግን ክርስቶስ ሁሉ ነው በሁሉ ነው ይላል በቃ አይቻልም ተመልሶ ትሬስባክ አይሆንም ባጭርቃ ትሬስባክ ሆኖ ዘፍጥረት 1 እና 2 ላይ ለማምጣት አይደለም በመስቀል ላይ ያዋሃደው
عندنا اديس سلام براسو عند اديسن سو لمامطات انجي اندغنا منفسون بدمو لمانصات لمادس نفسون بدمو لمانصات لمادس اكالون بدمو لمانصات لمادس ادل دمو يادرغن يسون هيوت نو دمو يسطن يسون هيوت نو سلاذ يسو هيوت من يمسلا يسو ماننن من يمسلا ايه ينيا ماننت يغزابر لجنن من يلال مزال اب انديت يالون فكر اندسست انببلنا استمالنا دسطن ايو انديو منن ميغرمنا او لجنت بلمنا وراو سلهنيا لجنت نو بسوستنيا وينن بوالهنيا وادام بتبالو بتمرتاچن سوستنيا درجه لي باسكمتنو بوالهنيا وادام بايسوس يمطاو اراتنيا وسو ينيا ماننن كريستيان يوننبت زاريم دغمو بزي غوباي دنگت يمسمو ايسوس እሱ ክርስቶስ የእግዚአብሔር ልጅ ነው ብላችሁ ያላመናችሁ ያልተቀበላችሁ ብትኖሩ ኢየሱስ እሱ ክርስቶስ ነው ብላችሁ ስታምኑ የእግዚአብሔር ልጅ ሆናችሁ ትወለዳላችሁ። የዛን ጊዜ ስፒሪታችሁ አካላችሁ እንደዚሁም ደግሞ ነፍሳችሁ ከዘፍጥረት አንድና ሁለት ካለው ካልወደቀው ከመጀመሪያው አዳም የተለየ የእግዚአብሔር ልጅ ሆኖ ይመጣል። ያንን አሁን እናሳያችኋለን። አኔ ነው ይላል ያኔ ዮሐንስ ምዕራፍ 3 ቁጥር 1 የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ እንዲህ ሆነን ተብለን ልንጠራ ይላል። ከዚህ ቀደም ተብሎ የተጠራ የለም አስተውሉ። ገርሞት ነው ሰው የሚል የእግዚአብሔር ልጆች ተብለን ልንጠራ እንደዚህ አንባልም ነበር አሁን ግን እንዲህ አይነት ነገር ተሰጠን ይሄ የሚገርም ፍቅር ነው ይልና እንዲሁ ምነን ስለዚህ ምክንያት ዓለም እርሱን ስላላወቀው እኛንም አያቀንም የማይታወቅ ማንነታችን ልጅነታችን እንጂ አዳምን ለማወቅ ምንም አያስቸግርም ያለ የሚኖር ነው በቃ ይታወቃል አይደንቀም እዩት አሁንም የእግዚአብሔር ልጆች ነን ምን እንደምንሆን ገና አልተገረጠም ዳሩ ግን ቢገለጥ እሱን እንድንመስል እናቃለን ይያለ ይቀጣ አው ፖይንቱ ይሄ ነው ايه لجنتاچን የተፈጠረ ያልነበረ የተፈጠረ ነው سنል ያው የተቀየረ ነው ይያልን አይደለም ከዚህ ጋር አሁን ኤፌሶን 2 ናየን ቆላሲያስ ናየና ሌላም በማስረጃ መጻፍ እንዲላል አሮጌው ነገር አልፏል ይላል አሜን ክርስቶስን እንዲላል ሁለተኛ ቆሮንቶስ ምዕራፍ 5 17 ክርስቶስን 16 ሲናገር ክርስቶስን በፊት ያወቀነው እንዲህ ቢሆን በስጋ ቢሆን እንኳን አሁን እና ወደፊት እንደዚህ አናቀው ካለ በኋላ እነሆ ሁሉ ነገር ተቀይሯል ነው የሚለው እነዚህ ነው ማንንም ይላል እዛ ጋር ሲመጣ በክርስቶስ ቢሆን ያለ ነው በክርስቶስም ቢሆን እንጂ ያልሆነ አይሆንም ማንንም በክርስቶስ ቢሆን ይላልና ቀጥሎ ምን ይላል አዲስ ፍጥረት ነው ላምበው ቁጥር 16 ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ጥቅስ እየጻፋችሁ ያላችሁ ለጓደኞቻችሁ እዚህ ለገቡ መልካም አርጋችኋል ስለዚህኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም ክርስቶስንም በስጋ እንደሆነ ያወቀነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንዲያ እናውቀው ስለዚህ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው አይውቴው አሮጌው ነገር አልፏል ያው ማንንም በክርስቶስ ቢሆን አዲስ ካልሆነስ አሮጌ ነው አሮጌው ከሆነ ሆኖ ደግሞ ልጅ አይሆንም አሮጌነቱ ልጅ የለም አዲስ ሲሆን ማንንም በክርስቶስ ቢሆን አዲስ ፍጥረት ነው ነው ኒው ብራንድ ነው የሚለው ሂብሩም ግሪኩም ላይ የታደሰ ነው የታጠበ ነው አይደለም አዲስ ፍጥረት ነው ይወላጭ አዲስ ፍጥረት ካለ አሮጌ ፍጥረት ነበር እነት ይሄ አዲስ ፍጥረት ነው ልጅነት እንዴት ነው በመፈጠር ልጅ ሆኖ ነው የሚለው እና ያለ አሁን ግን የተፈጠረ ነው ይያልነ ነው ያ ምንድነው ያነበብኩ የእግዚአብሔር ስም ማንንም በክርስቶስ ቢሆን አዲስ ፍጥረት ነው አዲስ ፍጥረት ሁሉም አዲስ ሆኗል ይላል አሮጌው ነገር ምን ብሏል ተወግዷል አልፏል እነሆ ሁሉ አዲስ ሆኗል ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቀን ማድረግ ከሰጠን ከእግዚአብሔር ነው እግዚአብሔር በክርስቶስ ሆኖ ዓለሙን ያስታረቀ ነበርና ይያለ ይናገራል አሁን እንድታስተውሉ ምን ፈልገው ምንድነው ይሄ አዲሱ ሰው በክርስቶስ ኢየሱስ በኢየሱስ የመጣው አራተኛው የኛ ማንነት ምንለው ልጅነታችን ከዘ ፍጥረት አንድና ሁለት ጋር ከወደቁ አዳም ጋር ጨራሽ ኮምፔር አይደረግ ወላድ ከዘ ፍጥረት አንድና ሁለት ላይ ካለው ካነበብ ነው ሰው ብለን መጀመሪያ ከተማር ነው ራሱ ርቀቱ እጅግ የተለየ በመንፈሱ በአካሉም በነፍሱ አሁን እሱን እናሳያችኋል እጅግ የተለየ ነው ኮምፔር እንኳን አይደረግም ለዛም ነው ልጅ ያልሆነ ያልነው ያኛው ፍጡር ነው በመፍጠር ፕሮግራም የተቀመጠ ነው ይሄኛው ግን
በፕሮፌቲክ አጀንዳ ወይም እግዚአብሔር አስቀድሞ ነገርን በሰጠው ዘር ሚለው ላይ እንማራለ በዛ በሰጠው አጀንዳ መሰረት ነው ልጅነት የመጣው አሁን ብዙዎቹ ግን እዚህ ከመጣው ስለጀመሩ ነገሩ እዚህ ጋር ያለ ብቻ ይመስላቸዋል ነገሩ ከመነሻው ጀምሮ ካልመጣን እዚህ ጋር በተሰራው ነገር የመነሻውን አናቀም እዚህ ጋር የመጣው ከመነሻው ላይ ነገሩ በሆነው ስርዓት ነው ሌላ አጀንዳ እየተጨመረ የመጣው እስቲ ሌላም አንድ ተፈጠረ የሚለውን አዲስ ሰው አንድ ጥቅስ ልጨምር ኤፌሶ ምዕራፍ 3 ምዕራፍ 4 ቁጥር 20 በደንብ ስሙ እናንተ ግን ክርስቶስን እንደዚህ አልተማራችሁም በርግጥ ሰምታችኋል እውነትም በኢየሱስ እንዳለ በሱ ተመራችኋል ፊተኛው ኑሯችሁን ያሳባችሁ እንደሚያታልል ምኞት የሚጠፋውን አሮጌ ሰው ይሁን የሚጠፋውን አሮጌውን ሰው አስወግዱ በአእምሮአችሁ መንፈስ ታደሱ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው እንደ እግዚአብሔር ምሳሌና እንደ እግዚአብሔር ምሳሌ የተፈጠረውን ምን ያንን ሰው አይደለም አዲሱን ሰው ይላል ስለዚህ አዲስ ሚባል ኒው ብራንድ የሆነ በክርስቶስ የመስቀል ሥራ ተፈጥሯል እሱ ከተፈጠረ ቀን ጀምሮ የሚያቀው ዓለም አለ እሱ በተፈጠረበት አዳም የተፈጠረበትን የሚያቀ ሲፈጠርም ሲባረክም ሚኖርበትም ዓለም በኦሜጋ ሥራ ተደርጎ የተቀመጠ አዲስ ሰው ተፈጥሯል ይላልናቸው ያ ይህ ማንነት ነው ማለት ልጅነት ልጅነትን እንግዲህ በአግባብ እንድታስተውሉ ግልጥ እንዲሆንላችሁ የምናገረውን ነገር በጥንቃቄ ስሙ ልጅነት የምንለው በዘፍጥረት 1 እና 2 ባለው አዳም የመጣ አይደለም ሲጀምር ዘፍጥረት 1 እና 2 ላይ ያለው አዳም የእግዚአብሔር ልጅ አለመሆኑን አስረግጠን አይተናል አሁን በደንብ እንዲገባችሁ ልጅነት የሚባለው የጀመረው ከዚህ በፊት ባስተማር ነው ከየት ነው አለ ከማይታየው ሁሉና ወደ መታየት በመጣበት ጊዜ ነው ልጅ የሚባል የጀመረው ያ ልጅነት ደግሞ የሚወራው ለአዳምም ለፍጥረትም ለመላእክም ለኪሩብ ሳይሆን ለልዑሉ ነው ለኛ ራሱ አልተባለም ነበር ታዲያ ይሄ ልጅ የተባለው አልፋው ቃል ሲሆን ኢየሱስ ሲሆን በፍጥረታዊ ዓለም ላይ ዋለኛው አዳም የሚል ስም ይዟል በዚህ ዋለኛ አዳም በሆነው በኢየሱስ በመስቀል በሚሆነው ሥራ ቀደም ኤፌሶን ላይ አንብበልናችኋል ኤፌሶን ምዕራፍ 2 ከቁጥር 13 ጀምሮ እስከ 16 ተመልከቱት ሁለቱን ያዋሃዳልና በራሱ አንድ አዲስን ሰው ፈጠረ ይላል አዲስ ፍጥረት የምንለው አምላክ በሆነው ልጅ የተገኘ ሌላ ልጅ የሆነ ፍጥረት አለ ሌላ የልጅነት ማንነት አለ እንዳትረሱ ልድገምላችሁ አምላክ በሆነ ልጅ አዲስ ፍጥረት ተደርጎ የመጣ ማንነት አለ አምላክ በሆነው ልጅ አምላክ የሆነ ልጅ ኦንሊ አንድ ነው አንድ ብቻ ሌላ የለም ምክንያቱም አምላክ የሚባል አንድ ብቻ ነው በአልፋነቱ ያየነው አንድ ነው ያየነው እሱ ደግሞ የማይታዩ አምላክ ምሳሌ አምላክ የሆነው ልጅ ብቻኛ አንድ ልጅ አንድ ብቻ ዋው ብቻኛ በአምላክነት የሚጠቀስ አንድ ብቻ ነው ለመሰላችሁ ይሄንን በአግባብ ካላያችሁ ልጅም አምላክም ይሆነ ልጅም አምላክነትንም ያዘበትን ስብህና ያዘ አንድ ብቻ ነው እሱ ነው ክርስቶስ ነው ግን ምን ይሆናል መሰላችሁ በአግባብ ይሄንን ካላያችሁት ነገ ላይ አንዳንድ አስተምሮቶች አሉ እኛ ከርሱ ተገኝተናልና አምላክነን የሚያስብል ነገር እኔ ልንገራችሁ ዛሬ እነቱ እኛ ክርስቶስ ኢየሱስ እሱ ክርስቶስ ነው ብለን ያመንን ሰዎች የተወለድነው ከቃል ስለሆነ መጽሐፍ ይሄንን ተፈጥራችኋል ይላል በቃል ፈጠረን አሁን እናነባዋለ በቃል አዲስ አደረገን የበኩሩ አይነት እንድንሆን በእውነት ቃል አስቦ ወለደን ተፈጠረን የሚለው የአምላክነትን ደረጃና ክብር አካፈለን አይደል አምላክ የሆነው ልጅ ፍጥረት የሆነ ልጅ አምጥቷል ይሄ በጣም ሊሰመርበት ይገባል በጣም አስተውሉ አምላክ የሆነው ልጅ አዲስ ፍጥረት የሆነ ልጅ አምጥቷል በምን በትንሳኤው በመስቀል ሥራ በትንሳኤው ይሄንን አምጥቶታል ያስ አሁን ገባችሁ ልድገም አምላክ የሆነው ልጅ አንድ ብቻ እሱም ክርስቶስ ነው አምላክ የሆነ ልጅ መለኮት የሆነ ልጅ ያ መለኮት የሆነ ልጅ አንድ ብቻ ነበር
كفطراتو فطراتوت لجي ميبال يلم لمثاله فطرت هو نو كيروب ميبال فطرت الله ملاك هو نو ملاك ميبال فطرت الله بلجو يتفطر معناته سو الله سو ميبال فطرت الله لجي ميبال اديس فطرت كن كايتوم تسمتو ما يتواقم ايه كيت متى لجي بهونو املاك بهونو لجي متى فطرت شور يا نو ينيا لجنت كبرم يزانو ياكلا تاديا ايه ينيا لجنت መጽሐፍ ሲያስቀምጠው ምን ብሎ ነው የሚለው የሚለው ነው እንድታስተውሉ ያስተማረን ያለ ዋው ለዚህ ነው አያችሁ ጥቃቅና አምላክነን አማልክትነን ልጅነ ሲጀምር በአምላክና በአማልክት መካከለ ራሱ ከፍተኛ ልዩነት አለ በሚከተለው ተብቆ አባት ተብሎ በተጠቀሰበት እግዚአብሔር ልጅነትን አስቀምጦ ነው ወይ አባት የተባለ ወይንስ አባትነት ለእግዚአብሔር ምንድነው እንዴ ልጅ ስላለ ብቻ አይደለም እግዚአብሔር አባት እኮ የተባለ እሱም በሚከተለው ተብቆ የተለያየ ጥቅሶችና ሐሳቦችን ይዘን እንገናኛለን ዛሬ ግን እንድታውቁ ምን ፈልገው የኛ ልጅነት አምላክ በሆነው ልጅነት የመጣ የተገኘ ስብእና ያ ስብእናችን ከአዳም ያ ስብእናችን ከመላእክት ያ ስብእናችን ከኪሩቤል እጅግ የተለየ በአብ ቀኝ መግባት የሚችል ነው እስቲ ይሄንን አንጻራው ያርገን አንድ ጊዜ እናሳያችሁ የልጁ ማለት ምን የሚለው ልጅና አሁን ያነሳን አሁን ምናወራው ልጅና አዳም ዘፍጥረት 1 ነው ለተለ ያለው አዳም ያልወደቀ አዳም ምንድነው ልዩነቱ እሺ ልዩነቱን እንመልከት የመንፈሱንም የምኑን አዎ 3 የማንነቱ እንግዲህ 3 እንደነ ነው ያኛው የነፍሱም የስጋውም የመንፈሱም ስርዓት ከዚህኛው ቶታሊ አይገኝም አይገናኝም ይሄኛው ሰማያዊ ነው አካሉ የከበረ ሰማያዊ ነው ያ ነፍሱ የመለኮት ፍቃድን የሚያደርግ ነው በአንድነት ፍቃድ የሚሰራ ነው ያ መንፈሱ ከልጁ የተገኘ መንፈስ ነው ላይፍ ጊቨር ስፒሪት ነው ያኛው ግን መንፈሱ በውስጡ የተፈጠረለት መለኮት እሱን መጥቶ የሚገናኝበት ነው ይሄኛው የልጅነት መንፈስ ግን መለኮት ዓለም ወይም የዙፋኑ ዓለም ድረስ የፍጹም አምላክነት ልጅነት ክብር ድረስ መሄድ ይችላል ለምን የተገኘው ከዛ ስለሆነ የማይታይ ስርዓት ውስጥ አይገባም እነት እንግዲህ እስቲ አስተውሉ ይሄንን በግልጥ እንዲገባችሁ የመጀመሪያው አዳም ዘፍጥረት 1 እና 2 ላይ ያለው አዳም መንፈሱ እግዚአብሔርን እንዲገናኝ ተደርጎ የተፈጠረ ስለሆነ ራሱ ልዑሉ ፈጣሪው ክርስቶስ ማለት ነው እግዚአብሔር ይመጣና ይገናኘው ነበር ያወራው ነበር ያናገረው ነበር መንፈሱን ይጠብቀው ነበር በመጎብኘቱ እሚገርማችሁ ይሄኛው ግን ሁለተኛው በክርስቶስ ኢየሱስ ያመን ነው የኛ ልጅነት የኛ ልጅነት ግን ምን እንደሆነ ታውቃላችሁ በእርሱ በራሱ የተገኘ ልጅ ስለሆነ መጽሐፍ ሲናገር የበኩሩ አይነት ነውን ዘንድ በእውነት ቃል አስበው ወለደን ስለሚል ይሄኛው የተሰጠው መንፈስና ዘፍጥረት 1 እና 2 ላይ ያለው መንፈስ አንዳለ ዘፍጥረት 1 እና 2 ላይ ያለው መንፈስ በር ነው ከአምላክ ጋር የሚገናኝ ስፒሪት ነው ወደ አምላክ አይገባ ወደ አምላክ አይገባ ማለት አምላክ ጋር የሚያወራ ሄዶ ከዚህ ከፍጥረት ዓለም ወጥቶ ወደ ዙፋኑ ህይወት ወደ አብ ቀኝ ክብር ገብቶ የሚያወራ የሚያናገር አይደለም አባባትን የሚጠራ መላእክና በክሩቤል ዓለም መግባት አይደል የሚገርም እኮ ነው ስለዚህኛው ግን መንፈስ ሲናገር እንደሚል ታቃላችሁ ስለኛ ስለአው መንፈስ አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጠን ይላል የሚገርም ነው የልጁን አስተውሉ ሮሜ ምዕራፍ 8 በረም በስሙት ምዕራፍ 8 ቁጥር 15 አባ አባ ብለን የምንጮህበትን የልጅነትን መንፈስ ይላል ልጅ የሆነበት አስተውሉ ምን ማለት እንደው ታውቃላችሁ እስቲ ቃሉን ደግማ አንብበው አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ አዎ ይወላችሁ እንግዲህ የአዳም መንፈስና አሁንኛ በክርስቶስ ኢየሱስነት ያመነው ልጅውን መንፈስ ይለያል አሁን ከመንፈሱ ልንጀምር ነው ያ የአንድ ሰው ስብእና ወይንም የአንድ ፐርሰን ፍጥረት መገለጥ መንፈሱ ነፍሱና ስጋው አሁን ሶስቱም በአግባብ ለናይ ነው መንፈስ ተመልከቱ መንፈስን ስትመለከቱ እኛ አሁን በክርስቶስ ኢየሱስ ያለን መንፈስ የልጁ መንፈስና የአዳም መንፈስ እጅግ የተለየ ዋው ስለዚህ አዳም የምንለው የእግዚአብሔር ልጅ አይደለም እሱን እኮ ነው ያስተማረን ያለን
ايه منفستي هين يوم سلام بس تقول لنا ملك زي غلاطيا مراف ارات كوتر 6 اهو مرن بسموت لجوج سلاوناتوك اغزابير ابا بلو يميچوخ يلجون ያኛው የልጅነት መንፈስ አገኘን ነው የሚለው እዚህ ጋር ይውት የልጁን መንፈስ በውስጣችን በልባችን ውስጥ ላከ ይላል አሁን ያዲሱ ሰው የልጁ መንፈስ የልጁ መንፈስና ያዳም የኪሩቤል መንፈስ የመላእክ መንፈስ ያዳም መንፈስ አንድ አይደለም ይሄ የልጁ መንፈስ ሲጀምር ገዢ መንፈስ ነው ይሄ የልጁ መንፈስ ሲጀምር ወሰን የለውም እነዛ መንፈሶች የራሳቸው የሆነ ገደባ ለምሳሌ በፍቃዱ ስናወራ በነፍሱ ስናወራ አሁን ይገባቸዋል አሁን የመንፈስ ልዩነት ነው የምናወራው የዘፍጥረት 1 እና 2 ላይ ያለው ያዳም መንፈስ ምን አይነት መንፈስ ነው አለ በር ነው ደጅ ነው አምላኩን የሚገናኝበት ነው ወደ አብ መጮ ወደ አብ መግባት የሚችል አይደለም አባት የሚባለው ጋር መድረስ የሚችል አይደለም አይገርመው ልጅ የሚባለው ግን የተሰጠው መንፈስ ወደ ምን ይገባል የልጁ መንፈስ ለሆነ ወደ አባት ወደ አብ ይደርሳል ምን ይላል አባ ብሎ እንዲጮ የተሰጠው መንፈስ የልጅነት መንፈስ ነው ያኛው ግን ያዘው የልጅነት መንፈስ አይደለም የመፈጠረው የተፈጠረበትን መንፈስ ነው ያዘው ለዚህ ነው የመንፈስ አይነት ብለን ያስተማርነው ወደ 6 አይነት የመንፈስ አይነት አለ እነዛን ወደ ኋላ ሄዱና ተማሩ ያስተማርነው በጥንት kind of spirit kind of spirit የሚል ሶ አሁን ያዳም መንፈስ እየመጣ ጋር የሚያገኘው እንጂ አዳም ወደዛ ሄዶም አያውቅም በየትኛውም ስፍራ ይሄኛው ግን ዲዛይን ማልተደረገም አሁን የተሰጠን መንፈስ ግን ክብር ለኢየሱስ ይሁን ሃሌሉያ አሁን የተሰጠን በልጅነት ውስጥ ያገኘነው መንፈስ ግን አባ ብለን የምንጮንበትን የልጁን መንፈስ ላከ ነው የሚል ያ ዓለሙም እስኮ እዛ ቆነ ያባል ኢየሱስ በመድር ሆኖ ኢየሱስ በመድር ሆኖ አባቱን ምን ይለው ነበር አባቴ ይለው ነበር ለዚህም ቆነ ወደ አባቴና ወደ አባታችን እሄዳለሁ ያለ አስተውሉ ያመኑትን ምን አላቸው ወደ አባቴና ወደ አባታችሁ እሄዳለሁ አለ ወደ አምላኬና ወደ አምላካችሁ ሄዳለሁ ይሄ ልጅ ብለን ምን ጠራው የኛ የልጅነት መንፈስ አምላክነት አይደለም አምላክ አለው እኛ አምላክ አለን አምላካችን ደግሞ ክርስቶስ ሎል በብርሃን ያለ በማይታይ ልውን ያለ ነው እኛ ዓለም ላይ መጥቶ ሁሉ በሁሉ ክርስቶስ ስለሆነ እሱ አምላክ አለው ማለት አይደለም ስለኛ ስለ አዲሱ ሰው ይወከለው ማንነት ነው ኦኬ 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 ቀድሞ በነበረኝ ክብር ምን በለ ዮሐንስ ወንጌል ምዕራፍ 17 ምን ማለቱ ነው ኢየሱስ ስላልከበረ ነው አይደለም ቀድሞ በነበረኝ ክብር አክብረኝ አባቶይ ቀድሞ ባንተ ዘንድ እሱ በፊቱም የከበረ ነው የሚያወራው ስለኛ ስለ አዲሱ ሰው yes እኛን በሆነበት ማለት እኛን ሊያገኝ ሊያስገኝ ሊያመጣ ሊፈጠር ባለበት ስብዕና ውስጥ ያለው ማንነት ይወከለበት ነው የሚያወራው ስለዚህ መንፈሱን ሌሎች ጥቅሶችን ጨምረን እናስረዳ እስቲ ይሄ መንፈስ የሚለው ያዲሱ ሰው መንፈስ አሁን የኛ መንፈስ በክርስቶስ ኢየሱስ ያመንን መጽሐፍ ቅዱሳችን ግለጡ እስቄል ምዕራፍ 36 ቁጥር 26 እስቲ አንብብልን አስተማሪ ማለት እስቄል ምዕራፍ 26 ላይ እንድና አው ከሁለንተናው አንዱ መንፈሱን ነው መንፈሱን ነው ከዛ ነፍሱን ከዛ ስጋው ከዛን ጫርሳል ማይ ጋድ ኦኬ መንፈሱን ስንመለከት ያራተኛው ሰው የኛ ማንነት ከኢየሱስ የተገኘው የኛ ማንነት በትንሳኤው የተገኘው የኛ ስብዕና ያ መንፈሱ ከአዳም ከሌሎች ከፍጥረቶች ሁሉ የተለየ መንፈስ ነው የተለየ መንፈስ ያደረገው የልጅነት መንፈስ ስለሆነ የልጅነት መንፈስ ደግሞ በቀጥታ የሚገባው የት እንደሆነ አይተናል የሚገኘው ከልጁ እንደሆነ አይተናል የልጁ መንፈስ ሰላም እንዲላል እስኬል 26:36-26 አዲስ ልብ ሰጣቸዋለሁ አዲስንም መንፈስ ፕሮፌቲክ ነው ድገሙ አዲስ ልብ እሰጣቸዋለሁ ቀጥሎ ምን ይላል አዲስንም መንፈስ በውስጣችሁ አኖራለሁ ተመልከቱ ከዛ ዝቀብሎ መንፈሴንም ይላል ይሄ ሌላ ነው አያት ሚገርም ነው አዲስ ልብ እሰጣቸዋለሁ እሰጣቸዋለሁ አዲስንም መንፈስ በውስጣችሁ አኖራለሁ ይሄ አዲስ የሚለው ቀድሞ ያልነበረ ነው አዲስ ካለ ለምሳሌ አዲስ ኪዳን ካለ አሮጌውን ምን ይላል አለ ጳውሎስ ዕብራውያን ይሽረዋል አዲስ ከተባለ ምን ጊዜም ከዚህ ቀደም ያልነበረ ማለት እኛ ጋር ሆነ ያለው መንፈስ በክርስቶስ ስናምን ያ ዘፍጥረት 1 እና 2 ላይ ከእግዚአብሔር ተለይቶ የነበረው መንፈስ አይደለም እግዚአብሔር ያጠበ ወይ ያደሰው አዲስ ነው የሚለው አዲስን መንፈስ ያ አዲስ መንፈስ የልጅነት መንፈስ እሚገርመው እንደውም እሰጣቸው ፕሮፌቲክ ነው የሚያርገው ስኬል ሲያወራ ፕሮፌቲክ ነው ይሄ የሆነው አካል ያዘው መቼ ነው በክርስቶስ ኢየሱስ አዲስ ሲል ያንን ቀይረዋለሁ አድሰዋለሁ አጥበዋለሁም አይደለም ያ አዲስ መንፈስ እሰጣችኋለሁ ያ መንፈስ ነው ሮሜ ላይ ነው ሮሜ ምዕራፍ 8:15 ከእንደገና ዮሐንስ ወንጌል ምዕራፍ 3:3-6 እንደዚህ ይናገራል
رومي مراف سمنتن النيو رومي سمنت أسرع مستن السوية ودا أني يوحنس ونجيل سوستن لان بالله شو تلال أغنيو أني رومي مراف سمنت أسرع مست يليجون منفس كميلة وليلا تنشكف بي بطرع سر اللام بالله شو كريستوس بنان توست بيون سونا تاجو بات عم مكنيات يموتنو منفس عجو كن بسر كمكنيات ياونو نغرغن يسون كمتان ياسن الساو يرسو منفس يلا هي أديس يتبالو بنيال بوست يلاكو يرسو منفسن His spirit is for us هونوالو يرسو منفس بنان توست بينوري لنا زك بلو أسرع مستاون منانا بودمو منيلا በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል ስለ ሆሊ ስፒሪት ነው የሚያወራው ይሄ በእግዚአብሔር መንፈስ የሚለው ሆሊ ስፒሪት ነው እነዚህም የእግዚአብሔር ልጆች ናቸው አባ አባ ብለን የምንጮበት የልጅነትን መንፈስ ይላል ልጅ የሚያደርግ ወይም ልጅ እንደሆን ወይም ልጅ ያረገነን መንፈስ እንቀበል እግዚአብሔርን ማማለት ይችላል አባ አባ بلن يمين جوبتن يلجينا منفس تقبلنا يوحنس ونجيل لي دغمو يدن سلا منفس ليونت نو ياساييناچو يالنو يا ادم منفسنا يا ليجينا يلجينا منفس يليال بليلا غلالت يسوس منفسنا يا ادم منفس يليال يليال منم ليغناني ايچلم يوحنس ونجيل مرافا 112 يرسو ወደ ሆኑት መጣ የገዛው ገኖቹም አልተቀበሉትም በደንብ አስተውሉ ምራፍ 12 ቁጥር 12 ለተቀበሉት ሁሉ ግን መቀበል የሚያመጣው ውጤት አለ ነው የሚለው ዮሐንስ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች የሆኑ ዘን አልነበሩም በተቀበሉት ጊዜ ባመኑት ጊዜ ነው ልጅነት የመጣው ايوت لا تقبلوا تلو كن باسمو لم يامنو عند لانسو يغزيابير لجوج يهونوز يهونوز عندك على قوال نبرو يا مكابل نو لجي عرقن انجي قدمو لجي عال نبرنا كما جمر يو لجي بنو لجي لمنون عند الترا زاسوا ايت افتن بيهون نورو وستملسو ودي لجي نتاچو متاچو يل نبا نو اند بغوش تقبز بزاچو تفاچو ميلو إسياس مراف 53 تلاي للجوج عدلم ሰው ሆኖ በኃጢአት ምክንያት ለወደቀው ሁለተኛው ብለን ወደቀ ብለላል አዳም የተነገረ ቃል እሚገርም ስለዚህ የእግዚአብሔር ልጅ ይሆኑ ዘንድ ነው ልጅ ያደረገን ከሱ የተቀበልነው መንፈስ ነው ያ እሱን ባመነው ማመን ነው ልጅ የሚባለው መንፈስ የተገኘው ያ ምራፍ 3 ቁጥር 5 ላይ ደግሞ ተመልከቱ ዮሐንስ ወንጌል ምራፍ 3 ቁጥር 5 እንደዚህ ይላል ኒቆዲሞስን ያው መምህር የህግ መምህር ያይሁድ መምህር እንደሆነ ታቃላችሁና ኢየሱስ ጋር መጥቶ አንድ ነገር አለው ስለ መንፈሳዊ ነገር አልገባው ልጅነትንም በአግባብ አላስተዋለም ግን መጽሐፍ እንደዚህ ይላል ኢየሱስ እንደዚህ አለ ከሸመገለ በኋላ እንዴት ሊወለድ ይችላል ሁለተኛ ወደ እናቱ ማጸን ገብቶ ሊወለድ ዘንድ ይችላልና አለ ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ከስጋ የተወለደ ስጋ ነው ከመንፈስም የተወለደ መንፈስ ነው አወላለዳችን ከመንፈስ ነው የሚገርም ነገር ነው ያነበብከው ምንድን ነው ያነ ሰው ነው አይደል ያልከው ሰው ነው ሰው ወልዶ ልጅ የሚሆነው እንጂ አስቡ ሰው ቆነ ያለው ሰምታችኋል ኢየሱስም መለሰ እንዲህ ሲል እውነት እውነት እላችኋል ሰው ከውሃና ከመንፈስ ካልተወለደ በቀር የሚወለደው ማን ነው ተወላጁ ሰው አዳም የነበረው ሰው ነው ሲወለድ ነው ልጅ ወደ መሆን የሚመጣ ወደ መንፈስ አሁን ቀድሞ ዳነሳ ነው ወደ ልጅነት መንፈስ መምጣት የሚቻለው ሳይወለድ ልጅም የለም ልጅነትም የለም ሰውነት ብቻ ነው ያለው እውነት ነው ልክ ሰው ሲወለድ ሲያምን ሲቀበል ወዴት ይቀየራል ነው የሚለው ወደ ልጅነት ይቀየራል እንግዲህ ስለ መንፈስ እናነሳ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይም ከእግዚአብሔር የሆነ መንፈስ በሚለው አንድ ሚስጥር ላሳያችሁ ያልጨረሱ ነገሮች ካሉ እዚህ ምንድነው ምዕራፍ ቁጥር 5 የመጨረሻ ኢየሱስ መለሰ እንዲህ ሲል እነቱ ነው ተላሃለ ሰው ከዋና ከመንፈስ ካልተወለደ ካለ በኋላ የእግዚአብሔር መንግስት አይም ብሎ ከስጋ የተወለደ ስጋ ነው ይላል ስጋ ሊወልድም ይችላል ስጋ ነው ስጋ አስቀድሞ በአዳም ስለተፈጠረ የሚወልደው ስጋ ነው እዩት ከመንፈስ የተወለደ ግን መንፈስ ስለዚህ መንፈስ ከሆነው ከሱ የተወለደው የተገኘው የተፈጠረው ምናችን ነው መንፈሳችን ስለዚህ አዲሱ ሰው ሁለንተናው አንዱ መንፈስ ነው ምንለው ይሄን አዲስ መንፈስ ፈጥራለሁ ያለው በመቀበል
بمولد بما بمامن يتغني يتفطر منفس اندالنا مياساي اوند نو استي اندنيا قولت اندنيا قرنطوس مراف 2 قطر 8 اسك 10 نملكتنا منفس ميونون كفلون انشرسنا ود نفسو هيدن سغاو لاي انقواچال ساعاتين لمتقب قطر 8 كزيچم عالم گژوچ اندوس انكون ينن طبب علاوقم اوقوت بيونو يكبرن گيتا بالسقدو نبر نگرگن عين يالايو جورو ميالسماو بسول يالتاسبو اغزابر لميودوت يازگاجو تبلو اندتصاف اندين ناگرال عين يالايو جورو يالسماو بسول بكتو يالتاسبو فيت فيت ماكينا ادلم شور دولار ادلم هاجر ادلم فيزا ادلم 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 عين يالايو جورو يالسماو بسو زند مالت باادام زند يالتاسب واو ادلم باادام زند ملائكت انكون يالاسبوت ماياكو የማውቁት እንግዳ የሆነባቸው ምንድነው ያስበላል ታስበው ዘንድ ምራፍ 8 የመዝሙረ ዳዊት ምራፍ 8 ቁጥር 4 ታስበው ዘንድ ሰው ምንድነው ትጎበኘው ዘንድ የሰው ልጅ ምንድነው ከመላእክት ይልቅ በጥቂት አንሶ የነበረ ይሄንን ሰው የክብርና የምስጋናን ደው ጫንክለት በጆች ስራ ሁሉ የጆቹን ስራ ከዚህ በፊት ተመረናል ሾምከው ሾምከው ተመልከቱ እዚህ ጋር አይን ያላየው ጆሮ ያልሰማው በሰው ዘንድ ከቶ ያልታሰበው እግዚአብሔር ለሚወዱት ማለት ለተቀበሉ እግዚአብሔርን አዘጋጅቻለሁ ምን አዲስ ፍጥረትነት ለተቀበለ ለሚወድ ለሚፈቅድ ሰው ተዘጋጅቷል የሚያምን ሰው ያንን መሆን ይችላል ያንን የሆነ ከሰዓት ከዘላለም ፍርድ ያበልጣል መጽሐፍ ሲናገር መንፈስም የእግዚአብሔርን ጥንቅ ነገርስ እንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው በእርሱ ውስጥ ካለው ከሰው መንፈስ በቀር ያለውን የሚያውቅ ሰው ማን ነው? የሰው መንፈስ የሚባላል። የሰው መንፈስ አሁን ያለ መንፈስ ነው። እንግዲህ የሰው የሚባለው መንፈስ ዘፍጥረት 1 እና 2 ላይ ያለ ያዳም መንፈስ የኪሩቤልም የራሳቸው የኪሩቤል መንፈስ የመላእክ መንፈስ ብለናል ከዚህ በፊት። እዚህ ጋር ግን ቁጥር 12 መግቢያ ላይ አንድ ድንቅ ነገር ይናገራል። ምን ይላል ስሙት? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንደተሰጠን እናውቀዘን ከእግዚአብሔር እንዲያው የተሰጠንን እናውቀዘን ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም በኢየሱስ የመስቀል ሥራ የዓለም መንፈስ ማለት የአዳም መንፈስ ነው የአዳም መንፈስን መልሰን አልተቀበልንም የተቀበልነው መንፈስ በአብ ውስጥ ያለውን በልቡ የታቀደውን በሱ አምሮ ውስጥ ያለውን ሰው ያላወቀው መልአክ ያላወቀው ኪሩቤል ያላወቁትን የምናውቅበት የልቡን ሐሳብ የመግለጥ አቅም ያላታውን ቤተክርስቲያናት አካሉናት ማለት እኛ ነን ስለዚህ መልአክት እንኳን ስለመምጣት መላእክት እንኳን ስለሚቀጥለው መንግስ ክብ መላእክት እንኳን ስለ እግዚአብሔር የልብ ፕሮግራም እና ቀዳ ያውቁም ነገር ግን አካሉ የሆነች የሱን መንፈስ የተቀበለች የሱን ልብ መረዳት ማወቅ የምትችለዋ ቤተክርስቲያን እኔናና እናንተ ብቻ ነን ክብር ለኢየሱስ ይሁን ስለዚህ መጽሐፍ ሲናገር ምንድነው እዚህ ጋር የሚለው እኛ ግን ከእግዚአብሔር እንደተሰጠን መንፈስ እናውቅ ዘንድ ከእግዚአብሔር የሆነው መንፈስ እንጂ ያለምን ያዳምን አልተቀበልንም የሆነ የተቀበልነው መንፈስ አለ ኢየሱስ ክርስቶስን በመቀበል አስተውሉ ክርስቶስ ኢየሱስን በመቀበል ምክንያት ያገኘነው ስፒሪት አለ ያዳም ስፒሪት ፌል ካደረገ በኋላ ደጅነቱ ባሪያነቱ መገለጫነቱ መጨረሻው የዘላለም ፍርድ ሆኗል ታውቃላችሁ ይሄ ስፒሪት አሁን ተይዞ ያለው ይሄ ስፒሪት የወደቀው ሰው ስፒሪት በክርስቶስ ካላመነ ተይዞ ያለው ዴስቲኒው መጨረሻው የጨለማ የክፉ የአውሬው ነው ማለት ነው በክርስቶስ ኢየሱስ ግን ያመኑ መንፈሳቸው የእግዚአብሔርን መንፈስ ማወቅ የሚችል ከሱ የሆነ መንፈስ የተቀበሉት ልጅ አድርጓቸው ለዚህ ነው ልጁ ያለው ህይወት አለው ሲል የእግዚአብሔር የክርስቶስ መንፈስ በውስጣችሁ ቢኖር እኮ ነው ያ ያ የክርስቶስ መንፈስ የሌለው የሱ ወገን አይደለም ሲጀምር የእግዚአብሔር ወገን ለመሆን የክርስቶስ መንፈስ ሚያዛለ የክርስቶስን መንፈስ ያላዘን የሱ ወገን አይደለም ታዲያ የክርስቶስን መንፈስ ያልያዘው ያዳም መንፈስ የማን ወገን መቼም የተገለጠ ነው የማውራት አይተበክ የጨለመው ያጋን እንት ኦኬ እንቀጥላለን ምን እንደሚለው ይሄ ወደ መጨረሻ ቁጥር 14 ላይ ለፍጥረታዊ ሰው ይላል ለፍጥረታዊ ሰው መንፈሳዊ ነገር ሞኝነት ነው ይልና አይቀበለው በመንፈስ የሚመረመር ስለሆነ ሊያውቀው አይችልም መንፈሳዊ ሰው ይላል ስንት ሰው ነው እዚህ ጋር ያለው ፍጥረታዊ ሰው ያለም መንፈስ ብለን ያወራ ነው አዳም ማለት ይልና እንደገና ቁጥር 14 ፍጥረታዊ ሰው ካለ በኋላ ቁጥር 15 መንፈሳዊ ሰው ግን ሁሉን ይመረምራል
راسو بمان ما يمرمر ايه منفسه اي سو ميله يا كريستوس منفسه يالو يلجنت سو يا فطرته اي سو مات يا ادم نو ملكا يمرمر على دي اي مرمر ايه كن يمرمر عالم سماياوي منو كزي كان انغري تايزو منفسو يتفطره ماننت يالو نو منفس ميبال كفل يالو ونو ليلا نفسنا اكل اميل يالو مهونون ከዛኛው ምን ያህል እየተለየ እንደሆነ እያሳየን ያለን ከዘፍጥረት አንድነው ልጅነት አለ ስንል ልጅነት ከልጁ የመጣ ልጅነት እንጂ አዳም ልጅ ሆኖ ልጁ አልመጣለት እነት ልጅ ለልጅ አልመጣ እነት ልጁ መጥቶ ልጅ አመጣ ልጅ የመጣው ለፍጥረት ነው ልጅ ለፍጥረት መጣና ፍጥረትን ወደ ምን ቀየረ ባመኑና በተቀበሉ ጊዜ ልጅ ሚል ኮንቴንት አሳያዛቸው ስለዚህ ልጅነት ክብር ነው ልጅነት ሰማያዊነት ነው ልጅነት የዙፋኑ ህይወት ነው ልጅነት አዳምነት አይደል እንደዛ ቢሆን እግዚአብሔር አሳውን ይቀያይራል እኮ ማለት ነው እግዚአብሔር ሰው መጀመሪያ አዳም ብሎ በመድር ፕሮግራም ፈጠረ እንደገና ደግሞ ልጁን ላከና እንደገና አዳምን እንደገና አስጨው ደግሞ ሰው እንደዚህ ሮቦ ጨዋታ ይጫወትም እግዚአብሔር እውነት ነው እያንዳንዱ በአለሙ በፕሮግራሙ ነው ያስቀመጠው ልጅ ሲያመጣ በአዲስ ፕሮግራም በአዲስ እቅድ በአዲስ ዓላማ ነው ያመጣው ለአዲስ ዓለም ለአዲስ የዙፋን ስርዓት ነው ወሰደው አዳም ሲያመጣው ለምድር ነው ከምድር ነው በምድር ነው የሚለው ለዚህ ነው ከላይ የመጣው ከሁሉ በላይ ከሁሉ በላይ ነው ከላይ የመጣው ቃል የነበረው ነው ስጋው ነው ከዛ ማንነስ እንወለድ ይሄድን ወደ ላይ ነው ያ በረከታችንም ራሱ ይለይ ከላይ ነው ስለዚህ አስተውሉ አዳም ልጅ ሊሆን በፍጹም አይችልም አዳም ከምድር ነው ለምድር ነው በምድር ስራ ነው ተዘጋው ከፀሐይ በታች ነው ልጅነት ከላይ ነው የጀመረው የሚጨርሰው እላይ ነው ያካኑ ማይነስ ሰማይ ነው መንፈሱ ክርስቶስ የክርስቶስ ነው አሁን ነፍሱን እንዴ ፈጠን ፈጠን እስቲ ስለ መንፈስ እንዳወራ ነው ሁሉ ነፍሱን እንዴ ሁለንተና ስለሆነ ምናወራው ሁለንተና ማለት ፐርሰናሊቲ በሶስት ነገር ነው ያለው መንፈስ ነፍስ ጋር እስቲ ነፍሱን እንመልከ ስለ ነፍሱ መጽሐፍ ምን ይላል ነፍሱ ወቀት ፍቃድ ስሜቱ ነው ለምሳሌ ዘፍጥረት 1 እና 2 ላይ ያለው አዳም ነፍሱን ስትተረጉሙት መንፈስ ነፍስ ስጋ እንዳለ ሁሉ ነፍሱ ሲፈታ ነፍሱ ወቀት ፍቃድ ስሜት አለው ነፍስ ስትገለጥ በወቀት በፍቃድ በስሜት ነው የምትገለጠው አሁን ግን ነፍስ ስትገለጥ የምትገለጠው በአዳም አቅጣጫ በወቀት በፍቃድ በስሜት ከሆነ የአዳም ፍቃድ ምን አይነት ፍቃድ ነበር አለን ስንማር ፍሪ ዊል የራሱ የግል ፍቃድ ነው ነጻ ፍቃድ ከምንም አይነት ተቃርኖ ከምንም አይነት ተጽኖ ውጪ የሆነ መንፈስ ነው ብለናል ፍቃድ ነው ብለናል አይ ሚን ስለ አዲሱ ሰው አሁን ደግሞ ስለምናወራው ነፍስ እስቲ እንነጋገር የሚገርማችሁ ይሄኛው አዲሱ ሰው ኢቭን እውቀቱ ነፍስ እንግዲህ እውቀት ስለሆነ ማለት ነው ያ እውቀቱን እንመልከት እስቲ እውቀቱ ልክ እንደ አዳም መረጃ እየተሰጠው የሚመላለስ አይደለም ነፍሱ በመረጃ አትኖር ይሄኛው እውቀቱ ራሱ ክርስቶስ ነው ይገርም ነው መጽሐፍ ሲናገር የጥበብና የእውቀት ሁሉ መዝገብ ብሎ ቆላሲያስ ምዕራፍ 2 ላይ እንደዚህ ይላል ቁጥር 3 እንግዲህ የእግዚአብሔርን ምስጢር እርሱም ክርስቶስን እንዲያውቁ ጋደላል የተሰወረ የጥበብና የእውቀት መዝገብ ሁሉ በርሱ ነውና ማንንም በሚያባብል ቃል እንዳያስታችሁ ይሄንን ላለው ማንንም በሚያባብል ቃል ምን እንዳይላችሁ እንዳያስታችሁ ሰው የሚስተው በማባበል ቃል የኛን ስፒሪት ስትመለከቱት ቀደም እንዳየነው ነፍሳችን ላይ ደግሞ ስትመጡ በነፍስ ላይ ያለው አንዱ እውቀት ያዲሱ ሰው እውቀት እውቀቱ የክርስቶስ ነው እውቀቱ ክርስቶስ ነው ያ ከሰማይ ነው እውቀቱ የእንስሳን በመድር ላይ የተገኙት እንስሶች ሁሉ ስም የመጥራት ጉዳይ ብቻ ያዝ አይደለም ምድር መጠበቅና ማበጀት የሚል ብቻ እንደዛ አይነት እውቀት ቻለው እውቀቱ የክርስቶስ እውቀት ነው ዋው የመለኮትን ሐሳብና ፍቃድ ቀድም አላየንም መንፈሱ በእግዚአብሔር ልብ ውስጥ ያለውን እንኳን ምን ይላል ያቃል ያንን ደግሞ ማወቅ የሚችልበትን ምን ሰጠናል ያለምን መንፈስ ሳይሆን የልጁን ምን መንፈስ ያ መንፈስ የእግዚአብሔር የሆነውን ነገር የሚያውቅ ነው ስለዚህ የዚህ አዲሱ ሰው የኛ እውቀት ወይም ነፍስ የነፍሳችን መገለጥ ክፍል እውቀታችን እውቀቱ እርሱ የሚያውቀውን የማወቅ አቅም አለ that's why we have the mind of Christ እስቲንን በቃል እናስደግፈውና አእምሮአችንን እንመልከታ የክርስቶስ አእምሮ አለን ካለ የክርስቶስ አእምሮ ምን አይነት ነው ክርስቶስ አእምሮ ውስጥ ያለው እውቀት ምን ይመስላል እስቲ እናወዳረው የክርስቶስ አእምሮ የኛ ከሆነ እኛ የክርስቶስ አእምሮ ነው ያለን ወይም የነፍስ ክፍላችን የውቀት ዓለማችን የክርስቶስ ከሆነ ያዳምና የክርስቶስን እስቲ አስተያየው እስቲ ላንበበው እንደዚህ ላል መጽሐፍ ቁጥር 15 አንደኛ ቆሮንቶስ 2 15 ከ16 ጥቅስ ምጽፉ ሰዎች
ጠቅስ ምጽፉ ሰዎች ቁጥር 15 መንፈሳዊ ሰው ግን ሁሉን ይመረምራል ራሱ ግን በማንም አይመረመርም እንዲያስተምረው የጌታ ልብ ማን አውቆት ነው እኛ ግን የክርስቶስ ልብ አለን እንግሊዘኛው ላይ ስትሄዱ እንደዚህ ይላል we have a mind of christ ይላል እኛ የክርስቶስ አእምሮ አለን የክርስቶስ አእምሮን ይዘናል ነው የሚለው የክርስቶስን አእምሮ ስንይዝ ያዝነው የመላእክን አእምሮ አይደለም የክርስቶስን አእምሮ ያዝን ማለት ያዝነው የነፍስ ግልጠትና አቅም ፓወሩ የመላእክ የሰው ኃይል አይደለም የሰው ነፍስ ዘፍጥረት 1 ነው ለተለይ ምን አይነት አቅም እንደነበረው አይተናል በደም ይሄኛው ግን የነፍስ አቅሙ በሰማይና በምድር ነው ያዳም በምድር ነው ስለ ሰማይ የሚያቆይ ነገር የለም መላእክ ዓለም ክሪቬር ዓለም አይደለም ለምሳሌ አካሉ ስለሆነች ቤተክርስቲያን አሁን ስለ መላእክ ሚስጥር በደም ታወራለች ስለ ኪሩቤል አፈጣጥር ታወራለች አዳም አይናቅ መላእክና ኪሩቤል አንድ አይደሉም በነገራችን ላይ ያስተምረናል ወደኋላ ሄዳችሁ ብርም ባርጋ ታወራለች ስለ መጨረሻው ፍርድ ስለ ሰይጣን ስለ ሚስጥር ስለ ሰማይና ስለ ምድር ሚስጥር ስለ እግዚአብሔር ልብ ሐሳብ ታወራለች ማ ቤተክርስቲያን ማለት አካሉ ከየት አመጣችሁ ልቡ ነው ማይንዱ ነው ነፍሷ የእሱ ስለሆነ ተካፋይ ስለሆነች የሱ ተይናል የማይንዱ ከሱ የተገኘች ስለሆነች ስለዚህ እኛ አሁን ምናቀውን አካሉ ማለት ቤተክርስቲያን የምታቀውን ጨለማው ያቀም መላእክት ያቁም ኪሩቤሎች ያቁም እንደውም ቢቻላቸው እንደ ቁጭ ብለው የሚማሩ ሙላ ይመስላል እውነት ከዚህ የሚገለጠ የክርስቶስ አእምሮ ነው እውነት ነው የክርስቶስን አእምሮ ያዘችና የክርስቶስን ልብ መግለጥ የምትችል አካሉ የሆነች ቤተክርስቲያን ብቻ ነው ያ ማለት በክርስቶስ ያመናችሁ እናንተ ማለት ነው ስለዚህ ነፍስን ስንመለከት ውቀት ፍቃድ ስሜት ነው ፍቃዱንም ብንመለከት ይለያል አዎ ከፍተኛ ልዩነት አለው ፍቃዱ ያኛው ያዳምንና የዚህን እናንጻጽረው እውነት ያዳም ፍቃድ የግል ፍቃድ ነው ያለው የሳተውም በራሱ በነጻ ፍቃዱ ነው እዚህ ጋር ግን የተፈጸመ ያለቀን ፍቃድ ነው የሚኖረው እውነት ነው በመለኮት ያለ ፍቃድ ተዚላችኋል ኢየሱስ ምን እንዳለ ምራፍ 17 እኔና አብ አንድ እንሆንን በስም አንድ የሆኑ ዘንድ ምን በላቸው ጠብቃቸው እንደኛ አንድ እንዲሆኑ አንድነት ያለው ምን ላይ ነው ነፍስ ላይ ነው ነፍስ ላይ ቃል ላይ ነው ፍቃድ ላይ እኮ ነው እስቲ ተመልከቱ ሐዋርያትም ይላል በአንድ ሐሳብ ሆነው እንጀራን ይቆርሱ ነበር አንድ ሐሳብ አንድ ነፍስ ነበራቸው አንድ ነፍስ የሰጣቸው ፍቃዳቸው አንድ ነው ሲባል ዕውቀታቸው ፍቃዳቸው ስሜታቸው አንድ አይነት ነበር ምን ማለት ነው የተለያየ አካል አላቸው ግን ይሰሩ የነበረው በአንድ ፍቃድ በእነሱም የሆነው የክርስቶስ ማይንድ ነው እኮ ማለት በሌላ አገላለጽ የክርስቶስ አንድ ማይንድ ነው ኦፕሬት የሚያደርግ ለዚህ ነው እኮ ፊልጵስዩስ ላይ ምስትመለከቱ ምን ፈጥነው ሰዓት ስለሌለ ነው ፊልጵስዩስ ምዕራፍ 2 ላይ ስትሄዱ ምንድነው የሚለው በክርስቶስ የነበረ ይህ ሐሳብ ይህ አእምሮ ይህ አመለካከ በእናንተ ዘንድ ደግሞ ይሁን እሱ እንደመቀማት አልቆጠረም ነው ማለት ያ ስለዚህ ምንድነው የአዲሱ ሰው የኛ ሰው የኛ ማንነት የአዲሱ ሰው በዋለኛው አዳም በኢየሱስ የመጣው የኛ ስብእና መንፈሱ ከዘፍጥረት 1 እና 2 ካልወደቀው በብራን ከተፈጠረው አዳም ከመላእክ ከኪሩቤ የተለየ ነው አካሉ የተለየ ነው ነፍሱ የተለየ ነው እንግዲህ ዛሬ ያሳየናችሁ ይሄ አዲሱ ሰው የኛ ማንነት ምን ይመስላል ከአዳም ካልወደቀው ጋር ንጻጽር ነው በመንፈስ ይለያያል ከእንደገና ደግሞ በነፍስ ይለያያል ብለን ፍቃድ ላይ ያለ ነው ፍቃዱን ስንመለከት ያዳም ፍቃድ ንጻ ፍቃድ ነው ይሄኛው ደግሞ ባለቀ በተፈጸመ ፍቃድ ውስጥ ነው የሚኖረው አዳም ሊስል ይችላል ንጻ ፍቃዱን ተጠቅሞ ኦፍ ኮርስ ስቷል ይሄኛው ግን መሳት አይችልም ባለቀ ፍቃድ በዛ በአንድነት ፍቃድ ነው መኖር የሚችለው አዲሱ ሰው ማለት ኦልራይት ቀጥለን ምናየው እንግዲህ አካል የሚባለው ነው ስሜቱንም ብትመለከቱት ስሜቱም የተለየ ነው ከዛኛው አዳም የተለየ ነው በሚያየው ወይሄንን አገኝበታለው ብሎ መሄድ አይደለም ከስጋው ጀምሮ ነው ያኛው የሆነ ነገር እንደጎደለው አስቦ የሚሄድ መንፈስ የሚሄድ ስሜት አይደለም ያለው የኛ ስሜታውን ያዲሱ ሰው ስለ አዲሱ ሰው ነው የምናወራው አደራ እንዳይምታታባችሁ ስለ አዲሱ ሰው ማለት ክርስቶስ ኢየሱስ እሱ ክርስቶስ ነው ብለን ስናምን ስለ ተቀበልነው ስለዛ ሰው ልጅነት ተብሎ ስለሚጠራው መንፈስ ነፍስ አካሉ ነው ያወራን ያለን አው እዚህ ጋር አንድ ማስረገጥ ያለብን ነገር ይሄ አዲሱ ሰው መንፈስም ብቻ አይደለም ደጋግመን ስንል ነበር ቀድሞ ከሰማችሁ
ማኒ ዘ ስፒሪት የሚል ትምርት ያላችሁ አሉ አንዳንድ አካልም አለው ነፍስም አለው መንፈስም አለው ይያልናችሁ ያ ብቻውን አይደለም ነጥለን ምን ነው ይሄ ሲፈታ የክቡር ስጋ የሚባል ማንነት ያለው አካል አለው It's not all in his spirit. ሰዓት ስለሄደ ሳምንት ከዚህን ጀምራለን አካሉን እናይና መጠቅለያ እንሰጣለን ክብር ለኢየሱስ ይሁን ዛሬ የገባችሁ ሰዎች ድንገት የምትሰሙት ወይ የሰማችሁት ትምህርት ከዚህ ቀደም ሰምታችሁት የማታውቁት ድንገትም በቃሉ ውስጥ ያለውን ደግሞ አብርሆት በዚህ አቅጣጫ አይታችሁት ላታውቁት ይችላልላችሁ ይሄንን ነገር ደግማችሁ ወደኋላ እንዳለቀ ብትሰሙት ደግማችሁ ስትሰሙት ቁጭ ብላችሁ ሚገባችሁ ነገር አለ ማንኛውም ሐሳብ ጥያቄዎች ደግሞ ያብራራን ሁሉንም ስለሆነ እየተመለሰ እንዳለ ያየው ነው ማንኛውም ጥያቄ ካላችሁ ደውላችሁ ልታገኙን ትችላላችሁ በፍጹም ግን የኛ ማንነት ያዲሱ ሰውና የዘፍጥረት 1 እና 2 ያለው አዳም መንፈሳችንም ነፍሳችንም አካላችንም አንድ አይነት አይደለም ያንን ነው በደንብ በእግዚአብሔር ቃል ያብራራን ያለነው ያ ብቻ አይደለም አይደለም ከዘፍጥረት 1 እና 2 ካለው አዳም ጋር አንድ ሊሆን ይቅርና መንፈሱ ነፍሱ ስጋ ከኪሩብም ከመላእክም ጋር አንድ አይነት አይደለም ይሄንን ነገር ነው እንግዲህ በግልጥ እንድታዩ በተገለጠው የእግዚአብሔር መንፈስ በቃሉ ብርሃን ያየን ያለነው እዚህ ዛሬውን በዚህ እናቆማለን ሳምንት ከዚሁ ከቆምንበት ጀምረን ከአካሉ ጋር የተያዘው ልዩነት ያሳየን የኛን አካል እና ያለን አሁን ያለነው ድንገት የኛ ባልሆነ አካል ያ አዲሱ ሰው በውስጣቸዋል ግን አካሉን አልያዘም በሌላ አማርኛ ሙሉ አይደለም ሙሉ አልሆነም ገና ይሄም የሆነው በክርስቶስ ዳግም መምጣት ነው ስለዚህ በሚቀጥለው ከዚህ ጀምረን እና ያለን ማስተዋቂያ እንግራችሁና ጸልየንላችሁ እንጨርሳለን ማስተዋቂያችን ሐሙስ ነገ ማለት ነው የስልክ አገልግሎት አለ ከጧቱ 10 ሰዓት ኤኤም እስከ 8 ሰዓት ፒኤም በኢስተርን ታይም በትደውሉ በደንብ ጥያቄም ጸሎትም ምክርም በፈልጉ ማግኘት ትችላላችሁ ተጠቀሙ አርብ ፍራይዴይ ማለት ነው 1 ፒኤም በኢስተርን ታይም ማለት ነው ስለ ነብይነት የጀመርነው ትምህርት አለ ባሁኑ የሚገርም ነገር ነው ምናየው ያሁኑ አርብ ከነገ ወዲያ እንዳያመልጣችሁ ያ ምንድነው አሰተኛ ነቢያቶች ምን አይነት ምልክት አላቸው ብለን ምልክቶቹን ባለፈው አይተናል ከእንደገና የዚህኛው አርብ ምናየው በጣም ጥልቅ ሚስጥር ነው እንዴት እንመዘናለን እንዴት እንመረምረዋለን መመርመሪያውን ካላገኛችሁ አሁንም ለሚመጣው ለአሰተኛው ክርስቶስ ለሚያስተው ራሳችሁን ምታዘጋጁት ሆናላችሁ ባለማወቅ ማለት ስለዚህ አርብ ለት 1 ሰዓት እንገናኛለን ከኔ ጋር እሁድ ቨርጂኒያ ዲሲ ሜሪላንድ ያላችሁ ሰንደይ ሰርቪስ አለን እሁድ ከ5 ሰዓት ተኩል እስከ 8 ሰዓት ተኩል ፒኤም ድረስ አሌክሳንድሪያ ቨርጂኒያ ባለን ኪንግ ስትሪት 3900 ላይ መጣችሁ የእግዚአብሔርን ክብር የእግዚአብሔርን ቃል የእግዚአብሔርን መንፈስ አብራችሁ ተካፈሉ ሌላው አፖስትል ቦን ሚኒስትሪስ የሚለው አሁን የምናስተምርበትን ፔጅ ሼር እና ላይክ በማድረግ ብዙዎች እንዲደርሳቸው አድርጉ እንወዳችኋለን የመጨረሻውን ጸሎት አጭር ጸሎት ከአስተማሪ ማርክ ጋር እንጸልይና ፕሮግራማችንን እንዘጋለን ፕሬዝ ጋድ የእግዚአብሔር ብርሃንና ደስታ በልባችሁ ላይ ይብራ አሜን በክርስቶስ ኢየሱስ የተፈጸመው ያለቀው የተሰራው የእግዚአብሔር ምስጢር የሆነው ነገር ግን በክርስቶስ አሁን የተገለጠው አሜን ሰማያዊ ጥበብና ኃይል በልባችሁ እንዲገዛ እጸልያለሁ አሜን በተገለጠ መጠን ያበረታችኋል እንደሚል በተሰወረው ነገር ሳጠፉ በተገለጠው ነገር እንድትበረቱ በኢየሱስም ጸልያለሁ አሜን በልጅነት ክብር ኃይል አሜን ጽድቅና ቅድስና ሊመጣ ያለውን ገዢና ንጉስ ጌታና አምላክ የምትጠብቁበት ጸጋና መንፈስ በኢየሱስም ያገልግላችሁ አሜን የእግዚአብሔር ጸጋና ዕውቀት ያገልግላችሁ አሜን የሕያው አምላክ ብርሃንና ኃይል በፊታችሁ ይውጣ አሜን በልባችሁ ማንኛውም ነገር ጥያቄ ሆኖ አይቀጥል አሜን የእውነት ዕውቀትን በመያዝ የውሸት ዕውቀትን የምትሽሩ የእግዚአብሔር ጦር መሳሪያ እንድትሆኑ እንጸልያለን አሜን ልጄ ጢሞቴዎስ ወይ ከውሸት ዕውቀት መለፍለፍ እንድትርቅ ብሎ እንደጸለየ አሜን እንዲሁ ከውሸት ዕውቀት መለፍለፍ ፈቀቅ የሚያደርጋችሁ የእውነት ዕውቀት ብርሃን በልባችሁ ይብራ አሜን
Father, in the name of Jesus, yegziaber yemegelet balet egna belebacho yegza. Amen. Beyandandu neger yemlewun sima, ey astawul endale. Bemnela ust mayet mesmat mastawal yewonelach. Amen. Yemtamaltubet inji yemtafubet atun. Amen. Begita beyesusim ዘበናቹ ይባረክ አሜን እጁ በእናንተ ላይ ተወ አሜን አስተማሪያቹ መንፈስ ቅዱስ ከእናንተ አይለይ አሜን ኢን ጂሰስ ኔም ብለን ጸልያለ አሜን አሜን ክብር ለኢየሱስ ይሁን እንግዲህ ዛሬ እንደተጠቀማችሁ መልካም እንደሆነላችሁ እንደገና ደግሞ መጽሐፍ ቅዱሳችሁን ዞር ብላችሁ እንድትታዩ እንድትነቁ እንድትባንኑ ውስጣችሁም አንዳንዶቻችሁ ድንገት ጥያቄ እንዲፈጠር የሚያደርግ ነገር ሆኖ ሊሆን ይችላል በጣም መልካም ዞር ብላችሁ መጽሐፍ ቅዱስ እንድትታዩ ዝም ብላችሁ የሚመጣውን አግበስብሳችሁ እንዳታስገቡ ይረዳችኋል ስለዚህ ነገሮችን በተብራራ መልክ ለማስተማር በእግዚአብሔር መንፈስ ሞክረናል ቀጣይ ያሉትን ሐሳቦች ደግሞ እንጨርሳለን ማንኛውም ጥያቄ አለባችሁ በስልክ መስመር ደውላችሁ አገኙን ደውሉ ጥያቄ ካላችሁ ሐሳብ ካላችሁ መስመራችን ክፍት ነው የዛሬውን ፕሮግራም ጨርሰናል ሰላም ለእናንተ ይሁን ብሩክ ናችሁ